መልካም ሰሞኑን ሰፋፊ ውይይቶች እያደረግን ከረም እናንተም ታስተውላላችሁ ዛሬ ከእናንተ ጋር የምናደርገው ውይይት እስካሁን ካደረግነው ነው በይዘትና በቅርጽ የተወሰነ መለየት አለበት ከህዝብ ጋር ባደረግነው ውይይት ኢምፕሎይመንት ኢሹ ነው ኢንፍሌሽን በጣም ትልቅ ኢሹ ነው የልማት ጥያቄ ይሹ ነው መንገድ ትምህርት ቤት ጤና ኦፍ ኮርስ የሰርቪስ ጉዳይ ይነሳል ሰርቪስ በአብዛኛው እኛን ይመለከታል ቀጥሎ ደግሞ ኮራፕሽን መንግስት ኃላፊዎች ኮራፕትን ናቸው የሚል ይነሳል እነዚህ ሁሉ ጉዳዮች ከእናንተ ጋር ካልተወያየን በስተቀር መፍትሄ አያገኙም የእናንተ ዝግጅት ዶላር አነሰ ግብር በዛ ሊሆን ይችላል የኔ ፍላጎት ግን እንዴት አርገን የኢትዮጵያን ቢዝነስ ኢንቫይሮንመንት እንቀይር ሁሉን ነጋዴ እንዳንጠራ በግብር መክፈል በንጽጽር የተሻለ ታማኝ ስለሆናችሁ በንጽጽር ነው ያልኩት የተሻለ ታማኝ ስለሆናችሁ ከእናንተ ጋር ብንወያይ ምናልባት ህዝቡ የሚያንሳውን ችግር ለመፍታት የፖሊሲ ሀሳብ ልታመነጩ ትችላላችሁ በሚል መንገድ በደን መገንባት ከፈለጋችሁ እንደዚህ እንደዚህ እናደርግ ኢንፍሌሽን መቀነስ ከፈለጋችሁ እንደዚህ እንደዚህ እናደርግ ኢምፕሎይመንት ችግር ስላለ ያን መቅረፍ ካሰባችሁ እንደዚህ እናደርግ ብለን አዘ ፓርትነር እንድናወራ ከዛ ዚህ የምናወራቸውን ሀሳቦች ወስደን በህግ በፖሊሲ አድርገን በሚቀጥሉት አመታት ደግሞ እንሞክራለን ማለት ነው በዛሬ ውይይት እንደ ሀገር እንደ ማህበረሰብ የሚነሱ ቻሌንጆች እናንተ ጋር ተወያይተን ምናልባት በዛሬ ውይይታችን የተሻለ ሀሳብ ከተገኘ ዛሬ ካልተገኘም እንደ አሳይመንት ወስዳችሁ አስባችሁበት አንዳንድ ፖሊሲዎች ህጎች ማሻሻል ካለብን ለማየት እንድንችል ነው እግረ መንገድ ግን የቸግራችሁ ነገር ማንሳት ትችላላችሁ ክቡር ጠቅላይ ሚኒስትር አመሰግናለሁ ይህን ድም እዚህም እንደዚህ አይነት እግሎች አግኝተን ተሸላሚ ታስከፋዮች እነዚህ ወንጌላችን ራሱ ይህን ሞዴልም ትልቅ ሞዴልና ለቀጣይ ስራዎቻችን ጉልበትና አቅም ስለሚሰጥ በቀጣይ መቀጠል ያለበት ነው ብዬ አስባለሁ በተለይም ትላንት ያደረግነውም ጉብኝት በተመለከተ እንደ አንድ ኢትዮጵያዊ ስራ ፈጣሪ ብዙ የተማርኩበት ብዙ ያየውበት በተለይም ስለ አድዋ ሙዚየም ያየሁት ነገር የነበረኝን ክፍተት ወይንም ውስን አመለካከት ብዙ ያዩ የተማርኩበት ነው እሱም ካየው በኋላ አንድ ኢትዮጵያዊ ኢንቨስተር ወይም ሥራ ፈጣሪ ምን ማድረግ አለብን የሚለውንም ላይ የተጣልኩበት መንገድ ነው እንደ አንድ ባለሀብት ወይም እንደ ሥራ ፈጣሪ ትልቁ ነገር ኢንቨስትመንቱ ብዬ አስባሉ በኢንቨስትመንት ያለ አመለካከታችንና የአቅጣጫችን ማስተካከልና ማየት አለብን ነው ይህን ካልኩ ዘንዳ ምናልባት እኔ እንደ ሞዴል ጠቅማ ብዬ ማስበው ለሚን ኢንዱስትሪ ፓርክ በመገንባት ላይ ነው የምንገኘው ያ ጥሩ ሞዴል ይሆናል ብዬ አስባለሁ እንደ ሞዴል ብናቀርበውና ና የዛን ስኬት ብናያ ሌሎቹም ለፖሊሲ አውጪዎችም ትልቅ ግባት ነው ብዬ አስባለሁ እኛ ባለፉት 3ላ0 አርባ አመት በመንፋቸው ሰርተናል ብዙ ፕሮጀ ሰርተናል ግን እንደ ለሚያን ፕሮጀክት እንዲዘነት ታፈጻጸም ስኬት አላየንም ግን ስራውን ከጀመን ከዲሰምበር 2023 በ15 ወራት የሰራ ነው ስራ በጣም የሚገርምና በጣም ድንቅ ነው በጣም በሚገርም ሁኔታ ፓርትነሮቻችን ይህን ፕሮጀክት ከገመገሙ በኋላ በቀጣይም በዚህ ሀገር ላይ የተለያየው ኢንቨስትመንትን ማድረግ ነው የወሰኑት ለዚህ ሁሉ አሜን ትልቁ ግባት የምናስበው በመጀመሪያ በአንድ ያደረጃ ከመንግስት ያገኘነው ሰፖርት ነው ከመንግስት በተገኘው ድጋፍና በተገኘው ከጥቅላይ ሚኒስቴር በተገኘውና ከዛም በመቀጠል የሚኒስትሮች ኮሚቴ በማቋቋምና እግር በእግር በመከታተል ወደ ሳይትን በመምጣት ቪዝ በማድረግ ትልቅ አቅምና ጉበ ስለሰጡን በህብረተሰቡም በአካባቢውም ተቀባይ ማግኘታችን ፕሮጀክቱ ማስፈጸም ችለናል ትልቁ ነገር ከዚህ ክሪት ነው የመንግስት ድጋፍ በማግኘታችን ነው ካለዛ ድንስተር አንችም ከዚህ በፊት ላለፈው ሰላሳ አርባ መሰርት ናል እንዚ ውጤት አላመጣ ነው የእኛን ሞዴል መንግስት እንደ ግባ በወስደው ይጠቅማ ብዬ አስባለሁ አመሰግናለሁ እንደ አንድ ነጋዴ ከመንግስት አካላት ጋር ቆጭ ብለን እንድንወያይ ፖሊሲ ከማውጣቶቹ በፊት እስቲ እንወያይ ሀገራችን እንዴት ነው የምንለውጠው ብለው ነጋዴዎችን ሰብስበው ውይይት በትረክ ስለከፈቱልን ድሜ ጤና ይስትልን መሰግኖ ታሎ ለማለት ይፈልጋለሁ ይህን ካልኳዴ ኢትዮጵያ ነጋዴ እኛ ነጋዴዎች በፖሊሲ ነው ሳፖርት የምንደረገው መንግስት ፖሊሲ ቀርጸው የተወሰኑ መድረኮች ዜጎች እስክጠናከሩ በተለይ ኤክስፖርት ንግድ የትም አለም ላይ ለማንም ዜጎች ተከፍቶ ነው ያለው ይህ የሚደረገው ዜጎችን እንድናግዝ እኛም ተጠቅመን ቅድም የሚያነስት ኑሮ ውድነቱን ለማስተካከል ዜጋ ሲኮን ዜጋ ላይ እንጀቷ አይጨክንም ከበላ ነው መንግስት በፖሊሲ ሳፖርት አድርጎ ነው የምንነግደው ይህን ሁላችን ነጋዴ እናያውቃለን ወይ ማወቅ መቻል አለብን ይህን ካልኮዲያ መንግስት በተለይ ቡና አካባቢ ላይ ፔፐር ፈርመን ዘጠና ፐርሰንት ፋይናንስ እናገኛለን መንግስት ኃላፍነት ወስደው ሲንቶቻችንን እዛ አካባቢ ላይ መንግስት የሰጠነ ሪስፖንስብሊቲ ወስደን እንደ አንድ ሀገር ነጋዴ ያንን ግዳጅ እየተወጠን ያለ ነው ያን ዞር ብዬ ሲያይ መንግስት ሁሉ ነገር ካመቻቸ የሜዳው ላይ መዋኘት ያለብን እኛንን መሆን ያለብን ግን ሪቨርስ ነው የሚሰራው አገር ወዳድ ባላብት መሆን መቻል አለብን በፖሊሲ እንደምንደገፍ ማመን መቻል አለብን ይሄን ካደረግን ኦቨርናይት ለሊቱም ቀንም እየሰሩ አገሮትን ለመቀየር እንደምጥሩት እኛም ከእርሶ ጎን ቆመነ ምን ከሆነ አገር መቀየር እንችላለን ለማለት ፈልጌ ነው ፎረን የምንጠቀም ከሆነ ችግር የለም በቂ ፎረን ከረንሲ አለ በአግባቡ ነው የምንጠቀመው አይደለም እሱ ላይም ጥንቃቄ ወስደን አገራችንን መቀየር እንችላለን ለማያስፈልጌ ነው አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስቴር ከዚህ መካከል እንደው እድል የማገኝ አልመሰለኝ ነበር እኔ ያለኝ ሀሳብ በሰላም ዙሪያ ነው ሰላም ለንግድ ሰላም ለሁሉም ነገር አስፈላጊ ስለሆነ እኛ አሁን ስልሳዎች ውስጥ ስልሳ አምስት ስልሳ ስልሳ ሰባት ውስጥ እናያለ ነው አባቶቻችን ከጉርጓድ ውስጥ ተቆፍሮ አይመጡም። እኛ የሀገር ሽማግሌ ስለዚህ ይሄ ነገር ተሞክረዋል ሽማግሌ ጠፍቷል ዛሬ እርሰ በርሳችን ተጣልትን የሚያስታርቅ ሰው የለም ሀሜት ወሬት ፍርሃት ስለዚህ ይሄ ነገር ተሞክሯል ወይ ስለዚህ እችን ለማወቅ ፈልግ ነው አመሰግናለሁ አላህ እድሜና ጤና ይስጦት በጣም አርጌ አመሰግናለሁ ክቡር ጠቅላይ ሚኒስትር ስለተሰጠኝ እድል ትላንት ና ነው ነገር ደግሞ ዝም ብዬ ማለፍ አልፈልግም መቸም አይን ይመርቅ ልብ ይመርቅ ዘመንና ትውልድ ይመርቀው ትላለሁ ቃላት ሰነፍ ስለሆነ ሁሉም ማውራት ስለማይችል ሌላው እኛ ያለ ነው ማኒፋክቸሪንግ ላይ ነው ማኒፋክቸሪንግ ደግሞ ሆኖ ግባቶችን ለኢንዱስትሪ ነው የምናቀርበው ኢንዱስትሪዎቹ በከፍተኛ ፎሬን ከረንሲ ወጪ የሚያመጡትን ግብአት እዚህ ሀገር ውስጥ ያመረተን ያቀርበን ያለን ነው የዶላር ችግር ላነሳ አይደለም እንዳላነሳም ደግሞ ትላንትና አፌን ድዘጋር ጎኛል ምክንያቱም በዛ ሁሉ ችግርና በዚህ ሁሉ የአገሪቷ ነገር ውስጥ ይሄ ስራ እየተሰራ እያየን እኛ ዛሬም ስለ ዶላር ችግር መውረት አንችልም ሆኖም እንደ ዜጋም እኔ እንደ ዜጋም ሀላፊነት እንዳለበትም አንዳንድ ችግሮችን ስንፈታ አሁን ቀድመው እንደተናገሩት በአንድም በሌላም ይጠቅማል ብዬ አስባለሁኝ ቢኮዝ መሬት ላይ ያለ እና ስራውን እየሰራን ያለ እኛ ስለሆነ የፎሬን ከረንሲውን ችግር በተለያየ መንገድ ችግር ሆኖ ስላለ ና የእኛ ደግሞ ብዙ ግብአት ስለሚያስፈልገን ሶሉሽን በመፈለግ ሰባትና ስምንት ሰዓት ፍላይት ርቀት ላይ ያሉ አፍሪካ ሀገሮች ና የዚህ ችግር የሌለባቸው ላይ ካምፓኒዎችን በማቋቋም ሞቢላይዝ እያደረግን እየሰራን እግዚአብሔር ይመስገን ለዚህ ደርሰናል ሆኖም ለእኛውን ትልቅ ቻሌንጅ የሆነው የመንግስት መመሪያና ፖሊሲ በየጊዜው መለዋወጥ ነው እንደ አንድ ድርጅት እንደሚያንቀሳቅስ ሰው ፕላን እናረጋለን ቢካዝ የእኛ የሀገራችን ችግር ያለ ፕላን እንኳን ሊያሰራ አይችልም የሶስት ወር ፕላን የስድስት ወር ፕላን የአመት ፕላን እናረጋለን ያንን ፕላን የምናረገው በተሰጠን የመንግስት መመሪያ ና ፖሊሲ መሰረት ነው ያንን ሰርተን በምንሄድበት ጊዜ ድንገት የመመሪያ ለውጥ ይደረጋል ያኔ ቶታሊ አፌክት ያደረገናል ስለዚህ እንደዚህ አይነት ለውጦች ሲደረጉ ወይ ቅድሚያ እውቅና ቢሰጠው ብናቃቸው እኛም ፕላን እንድናደርግ ሁለተኛ ነገር መንግስት ማኒፋክቸሪንግ ዘርፉ ላይ በተለየ መልኩ ሰፖርት እያደረገ ነው ያለው እናቃለን ግን እኔ የማስበው አትሊስት ፎሬን ከረንሲ ማግኘት ባይቻል መንግስት በእጁ ባለው ፖሊሲ ከዚህ በተሻለ መንገድ ሊያግዝ ይገባል ብዬ ያምናለሁኝ ከዚህ በተሻለ መንገድ ሊያግዘን ይገባል ሊረዳን ይገባል በአንድም በሌላም ብዙ የሰው ኃይል የሚይዘው ማኒፋክቸሪንጉ ስለሆነ ማለት ነው እንዲሁም ደግሞ የመጣውን ፎሬን ከረንሲ እንደገና እንዳያወጣ ስለሚሰራ ይህንን ቢያደረግልን ጥሩ ነው ብያምናለሁ ሌላው እኛ የገጠመን ችግር የማምረቻ ስፍራ ቦታ ነው እስካሁን 13 እና አራት ዓመት በላይ ሆኖናል በክራይ ነው የምንሰራው እግዚአብሔርን መስገን በቅርብ ቦሌ ላይ በተሰጠው ለሎካሎች የተሰጠው እድል ተጠቃሚዎች ሆነናል እዛም ያለውን ቲም በዚህ አጋጣሚ ሳላ መሰግን አላልፍም እውነት ተስፋ የሚሰጥ ቲም ነው ያለው ሆኖም ግን እድሉ ሲሰጥ የተሰጠው ለእኛ የተሰጠን ያው መሬት ነው ሼድ ሰርተን የምንገባው የሊዝ ፕራይሱ ና የአከፋፈሉ ሁኔታ ግን ልክ እንደ ውጭ ባለሀብት ነው የሆነው ያከፋፈሉ ሁኔታ በዶላር ነው እኛ ሀገር ውስጥ የምንሰራው በብር ነው እንድንከፍል ኮንትራክት የገባ ነው ግን በዶላር ነው አይኖ በባንክ እንከፍላለን ግን ሁል ጊዜ ፈርተን ያለ ነው ኢፍ ኒግ ሀፕን ቢያደርግ ዋጋው ስለሚጨምርብና ስቴብል አድርገን ጥሩ ነገር እንድንሰራ ጥሩ ሼድ ሰርተን ስታንደርዱን ጠብቀን እንድናደርግ የማረፍ ነገር የለውም ና ፕራይሱን ቢሆን በጣም ለእኛ የተጋነነ ፕራይስ ነው መንግስት ካገዘን ከረዳን ከገባን ከሰራን አትሊስት በእጁ ባለው ነገር ሊያግዘን ይገባል ብያ ምናለሁኝ እግዚአብሔር ስጥልኝ አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር ትናንት በጣም ልዩ ቀን ነበር በታማኝ ግብር ከፋይነት ተከብረን ከፍ ባለ ዝግጅትና መስተንግዶ መንግስታችን እየሰራ ካለው ስራዎች እጅግ በጣም ጥቂቶቹን እንድንጎበኝና ዛሬም ደግሞ እርስ እጅግ በጣም ከተጣበበ ጊዜው ጊዜ ሰጥተው ሊያወያዩን ያለ ከፍሻ ለምስጋና ቀርባለሁ። እኔ በትናንቱ ሁለት ነገር ተምሬ ያለሁ የመጀመሪያው አዲስ ያልነበረ ታስቦ የማያውቅ ነገር ግን ትልቅ ፋይዳ ያለውን ነገር ሀሳብ አመንጭቶ በአጭር እና በጥራት የመስራትን አቅም ሁለተኛ ደግሞ የነበረንን ግን የተዳፈንን እንዲሁም ትልቅ ፋይዳ ያለውን ከተዳፈነበት የማውጣትና ለህዝብ ለሀገር ጥቅም የመዋል ብቃት አይቻለሁ ሌላው ትናንት የነበረው ጉብኝት ትልቅ መነቃቃት ፈጥሮልናል እንደ ቢዝነስ ኮሚኒቲ አቀራርቦናል እንደ ቢዝነስ ኔትወርክም ተጠቅመንበታል የመኖሪያ ቤት ችግር ከተፈታ በእኔ ግምት በተወሰነ መልኩ ኮራፕሽንንም ይዋጋል ምክንያቱም ሰፊ የመኖሪያ ቤት ልማት ሰፊ የስራ እድል ይፈጥራል ኮንስትራክሽን ከግብርና ቀጥሎ እጅግ ብዙ ሰው የስራ እድል ሊፈጥር የሚችል ሴክተር ነው ከውጭ ምንዛሪ አንጻር አንድ ጥናት አጥንተን ነበር በአለም ዙሪያ የተበተኑ ወደ አራት ሚሊዮን ኢትዮጵያውያ ኢትዮጵያውያኖች አሉ በህጋዊ መንገድ ከሀገራቸው የወጡ እነዚህ ውስጥ አስር በመቶ ብቻ እዚህ ሀገራቸው መኖሪያ ቤት የመግዛት ፍላጎትና አቅም ቢኖራቸው አራት መቶ ሺህ ቤት ማለት ነው አራት መቶ ሺህ ቤት በመቶ ካሪ ሜትር በአማካባቢ ብናስበው ወደ አርባ ሚሊዮን ካሪ ሜትር ማለት ነው ይህንን በአንድ ሺ ዶላር እንኳን በካሪ ሜትር ብናስበው አርባ ቢሊዮን ዶላር ነው ይሄ የሀገራችንን የውጭ ምንዛሪ ፍላጎት በከፍተኛ ሁኔታ ያግዛል ይፈታል ብዬ አስባለሁ ተግባራዊ እንዲሆን ግን ከፍተኛ የሆነ የፖሊሲ ድጋፍ ይፈልጋል የፖሊሲ አቅጣጫ ይፈልጋል ማበረታቻዎች ይፈልጋል ሌላው የመንግስት ሰራተኞችን የመኖሪያ ቤት ለመፍታት መንግስትና የግል አሁን እኛም የጀመር ነው ሞዴል ነገር ግን የ ሰላሳ ሞዴል ለመካከለኛ ና ከፍ ላለ ገቢ ላላቸው ህብረተሰብ ነው እንጂ የ30 በመቶ መዋጮ እኛም ደግሞ የምንሸጥበትን የመሸጫ ዋጋ ብንቀንስ መንግስት መሬቱን ከ30 በመቶ ኮንትሪቢሽን ውጭ ቢያቀርብ የተለያዩ የቀረጥ ነጻ እድሎች ቢሰጡ እኛም ዋጋው ላይ በቴክኖሎጂ በመታገዝ ብንቀንስ እና መኖሪያ ቤትን አንድ መኖሪያ ቤትን በ800 በ1 ሚሊዮን ብር ማቅረብ ብችል እሱ ደግሞ በሞርጌጅ ፋይናንስ ቢደገፍ አንድ የመንግስት ሰራተኛ በ200 በ300 በመዋጮ የመኖሪያ ቤት ያገኛል ማለት ነው ይሄም የተረጋጋ ስራ እንዲሰራ ና ለሀገሩ ማምራች እንዲሆን ያግዘዋል እንግዲህ እንደ ሀገር ለሀገራችን እድገት ያለንን ሶሊዳሪቲ ታማኝ ግብር ከፋይ በመሆን በመቀጠል ሀላፊነታችን እንወጣለን ማለት ነው አመሰግናለሁ ዶርአቢሰላም ዶክተር አብይ ምርቶቻችንን በዋናነት ለኢትዮጵያ ኤሌክትሪክ ኃይል አገልግሎት እንደ ማቅረባችን እየገጠመን ያለው ፈተና ከደረጃ በታች ተመሳሳይ ምርት ገበያ ላይ መኖሩ ነው ይኛ ተቋም የኤሌክትሪክ ግብአት አምራቾች ማህበር አባል ሲሆን አለም አቀፉ ገበያና የኢትዮጵያ ገበያ የሚፈልገውን ደረጃ የሚያሟላ ምርት ነው የምናመርተው ነገር ግን አሁን ገበያ ላይ እየተመለከትን ያለነው በርካታ የማኅበሩ አባል ያልሆኑ ኩባንያዎች ከደረጃ በታች የሆኑ ምርቶችን ለገበያ እያቀረቡ መሆኑን ነው ይህን በተመለከተ የሚመለከታቸው ተቆጣጣሪ አካላት እርምጃ እንዲወስዱ ምን ምላሽ ሳይሰጠን ዘግይተናል ይህ ችግር እንዲፈታልን እየጠየቅን እዚህ በመስራታችን ግን ደስተኞች መሆናችንን ለመግለጽ እንወዳለን ባለፈው ዓመትም ከኢትዮጵያ ዩኒቨርሲቲዎች ጋር በመነጋገር አዳዲስ ተመራቂ ተማሪዎችን ቀጥረናል በዚህ ዓመትም ከቴክኒክና ሙያ ተቋማት የተውጣጡ ተመራቂዎችን ለማሰማራት እየሰራን ነው በእርግጠኝነት በዘርፉ የሚስተዋሉ ችግሮች ከተፈቱ ዘርፉ ለማደግ እድል ያለው ነው በድጋሚ አመሰግናለሁ ን ክብር ጠቅላይ ሚኒስትር እኔ ዶክተር ፋሲል ተፈራ ባላለሁ ትናንትና በተሰጠን እድል ነው ጉብኝት በጣም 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 ኢምፕሬስትንን በጣም ኮርተን ዋል ነው እኛም በጤናው በኩል እንደዛ ብናደርግ በጣም የሚገባን ነገር ነው በኛ በኩል በጤና በኩል ያለው ትልቁ ችግር ወደ ብዙ በጀተኞች እኛ ሀገር በማይሰጡ ህክምና ለማገኘት ወደ ውጭ ይሄዳሉ እስከ ሰባት መቶ ሚሊዮን ዩስ ዶላር ይወጣል በየአመቱ ና የሚገባንን እርዳታ ከባንክ ብድሩን ካገኘ ነው እነኛን ሆስፒታሎች እዚህ ዱፕሊኬት ማድረግ ይቻላል ጀምረናል ስራ ላይንን ካንሰር ሴንተሩንም ቢሆን ጀምረናል የተማሩትም ሰዎች ኤክስፐርቶቹን ለማምጣት እየታገልን ነው ከሌሎችም ኢንተርናሽናል ሆስፒታል ሲስተምስ እንደ አፖሎ ካሉት ጋራ በተባባሪነት ለመስራት ትግል እያደረግን ነው ዞሮ ዞሮ ሁሉም ፋይናንስ ያስፈልጋል እና ባንኮች ቢተባበሩን ከተማው ደግሞ ሌላ ቦታ ቢሰጠንና ሰፋ ያለ አቋሙን ሰፋ አርገልብን ለመገንባት እንችላለን ብዙ የተማሩ ሰዎች አትራክት እናደረጋለን ብለን እናስባለን ብዙም ይጠይቁን አሉ የኢትዮጵያም ልጆች ሊመጡ ይችላሉ ኢትዮጵያውያንም ወደፊት ውጭ ሄደው መብታከም አይኖርባቸው በሀገራቸው ልጅ በሀገራቸው ቋንቋ እዚሁ ወጪው ሪዝነብል በሆነ በብር ከፍለው ብላክ ማርኬት ዶላር ሳይገዛ መታከም የሚችልበት መንገድ ስለሆነ በዚህ እንዲተባበሩ እንጠይቃለን አመሰግናለሁ ክቡር ጠቅላይ ሚኒስትር እኔም እንደ ጓደኞቼ ትናንትና ባየነው ነገር በእውነት በአጭር ጊዜ ውስጥ ከተሰራ አገር መለወጥ እንደሚችል አይቻለሁ እጅግ አመሰግናለሁ ያው እንግዲህ በስራው ውስጥ ስላለነ ስለ ፖሊሲ ሀሳብ ኢንፍሌሽን የስራ ድል ትንሽ አስተያየት መስጠት እፈልጋለሁ አንድ ሀገር አደገ የሚባለው ገቢና ወጪ ሲጣጣም የእኛ አገር ድህነቱ መሰረታዊ ነገር ከዚህ ጋር የተያያዘ ነው ይሄንን እንዴት ፈተን ወጭና ገቢያችን ባላንስ የሆነ እናምጣ በሚለው ፖሊሲ ሀሳብ ላይ ገቢ ቃን በሀገር ውስጥ የመተካት ወጪ ምርትን ደግሞ የማሳደግ ስራ ብንሰራ የሚል ሀሳብ አለኝ ገቢ እንዴት እንተካ ስንል ደግሞ የትኛው ፕሮዳክት ነው ከፍተኛ ወጪ እያስወጣን ያለ የሚል ቅደም ተከተል መስጠት አለብን ብዬ አምናለሁ ነዳጅ ማዳበሪያ እና ሌሎች ሸቀጦች በቅደም ተከተል ማስቀደም አለብን ገቢ መጨመርን በተመለከተ ምርታማነትን መጨመር ነው እንግዲህ በአንዳንድ ምርቶች እንደ ስንዴ ባሉ ግብርና ላይ ለውጥ መጥቷል ይሄንን ለውጥ በሌሎችም የኤክስፖርት ምርቶች መጨመር ነው ይሄንን ለመጨመር ደሞ ምን ብናደርግ ጥሩ ነው የሚል ሀሳብ አለኝ ሁላችንም ለማምረት ብንዘጋጅ በተለይ አቅም ያለን ባለሀብቶች ወደ እርሻው ገብተን ብናለማ ችግር አለ ግን ያን አገራችን ስለሆነ ችግሩን ተቋቁመን ወደ መሬት ወርደን ካልሰራነ ማን ሰርቶ አገሩን ሊለውጥ ነው እድል ያለው እዚህ ቤት ያለው ሰው ነው ለፕራዮሪቲ ሴክተሮች ብሎ ያስቀምጣቸዋሉ በነዛ ውስጥ ተሰልፈን ሰርተን ምርት ጨምረን ኤክስፖርት የሚያድግበትን መንገድ ብናደርግ ጥሩ ነው ሌላው ጉልበትና መሬትን ማገናኘት አሁን እርሻዎች እየተፈተኑ ያሉት የስራ የለም ይባላል። ሰራተኛ ግን እጥረት አለ እኔ እርሻዎች ሁለት እርሻ ሶስት እርሻ የሰው ጉልበት አጣለሁ ምግብ አቀርባለሁ ደሞዝ ከፍላለሁ በየ 1 ቀኑ ግን ሰው የለም አንድ ቦታ ላይ ደግሞ ስራ ድል አጥቶ የታጨቀ ህዝብ አለ ተዘዋውሮ የመስራት መብት ከሰላሙ ጋር አብሮ እያዩ ያንን ማፋጠንና ደግሞ አንድ ቦታ መሬት አለ አንድ ቦታ ጉልበት አለ ይሄንን አገናኝቶ ቦርደር ሳይፈጠርለት ብንሰራ አርሶ አደሩ እኛን የለውጠናል አርሶ አደሩ መቶ ሄክታር ሁለት መቶ ሄክታር ብንሰጠው በአመቱ አልምቶ ምርት ያመጣልናል ቀንጃ ሆኖ ሰርቶም ሀብት የሚያፈራ አርሶ አደር አለ ስለዚህ ይሄ ከግብርና ጋር ተያይዞ ይሄ ቢሆን ጥሩ ነው ሌላው ኢንዱስትሪ አብዛኛው የኢትዮጵያ ኢንዱስትሪ የመጡት እንኳ በአምሳ ፐርሰንቱም ይሰራ ያለ ይሄንን ስር ነቀል የሆነ ጥናት አካሄደን እንዴት ልንፈታው እንችላለን የሚል ምርታማነት ኢንፍሌንሽንና ስራ ስራድል ላይ ደግሞ ማንሳት የምፈልገው ሁለቱ መታየት ያለባቸው ስራ ለመፍጠር ካፒታል ያስፈልጋል ፋይናንስ ካላገኘን ብዙ ሰራተኛ ነው ቀጥረን ያለ ነው አሁንም የመቅጠር ፍላጎት አለን መችም መስራት የለመደ ሰው ብዙ መስራት ነው የሚፈልገው የካፒታል እጥረቱ የዶላር እጥረቱ ብቻ ሳይሆን የብር እጥረትም አንዳንድ ጊዜ ስራ እድል ከመፍጠር ጋር ቢታይ ኢንፍሌሽኑ ባላንሱ እየተሰራ ቢሆን አንዳንድ ስራዎች እናስብና ካፒታል ያጥሩናል ብዙ ስራ ነው የምንሰራው ሠራተኛ ነው የቀጠር ነው ብዙ መበደር እንፈልጋለን እኔ በሳህን ምግቤ ኒጄ ቢሮ እየበላው ምሰራው ስራ ስለሞድ ነው ሌላ ነገር የለውም እና ብዙ እንሰራለን ብድርም ከዛ አንጻር እንሰራለን ገንዘቡን ወደ አቅጣጫ ከወሰድ ነው ሌላ ነገር ነው አንዳንዱ ሰው አይሰራም አለመስራቱ ሌላ ጉለት ይሆንና ደግሞ የሚሰራውን ይጠልፋል ስለዚህ ስራ መስራት መበደር ብድሩን ማበላሸት ነው እንጂ መጥፎ መጥፎ አይደለም በጣም አንሶናል ብድ ብድር አንሶኛል እኔ በግሌ ሁሉም ሴክተር ውስጥ አለው ከ6000 በላይ ሰራተኛ አለ ብር ያንሳል እና ይህን ፖሊሲ ስራ እድልንና ኢንፍሌሽንን ተቃራኒ ማድረግ ሳይሆን የሚታዩበት መንገድ ቢታይ ጥሩ ነው በሚያዋጡ ሴክተሮች ሀገራችንን በሚለውጡ ሴክተሮች ከሰራነ ሀገሩን ለማሳደግ አሁን ጥሩ ሁኔታ አለ መንግስት ፖሊሲ ሀሳብ ስጡ የሚል እንደዚህ እየሰበሰበ እያነጋገረን ነው ስንሰራ እየደገፈን ነው አስተሳሰብ መዛባት ያለባቸውን ነገር ግን ማረም ያስፈልጋል አመሰግናል ዩ ፒኤም ሐሳባችንን ሊያደምጡን ውድ ጊዜውን ስለሰጡን እጅግ አድርጌ አመሰግናለሁ ክቡር ጠቅላይ ሚኒስትር ለአነሳው የምፈልገው ቢዝነስን በቀላሉ ከመስራት ጉዳይ ጋር የተያያዘ ነው በተለይ ከቀረጥ ክፍያ ጋር በተያያዘ በፊት ሁሉም ኦንላይን ነበር ሲስተሙ ችግር ሲገጥመው ለሚመለከተው ክፍል በመሄድ ችግሩን በማስረዳት አገልግሎቱን እናገኝ ነበር አሁን ላይ የምንከፍለው ነገር ሁሉ ኤስ ኮድ ነው ሲስተሙ ላይ ዋጋው መገኘት ባይችል እንኳ እንድንከፍል ይደረጋል በዚህም ምክንያት ከፍተኛ መጠን ያለው ቀረጥ እንድንከፍል ሆነናል ቅሬታ በማቅረብ ዋጋው ሲስተካከል ደግሞ ገንዘባችን ተመላሽ አይደረግም በዚህ መሃል ዕቃችን ለቆየበትም እንድንከፍል ይደረጋል ይህ ችግር ቢፈታል ከዚህ በላይ ጊዜውን መውሰድ አልፈልግም በጣም አመሰግናለሁ እ አመሰግናለኝ ክቡር ጠቅላይ ሚኒስትር ሁለት ነጥቦች ማንሳት እፈልጋለኝ ለፖሊሲ ግብአት የሚሆኑ ምን ምን ቻሌንጆች አሉ የሚለው እኔ አን ላስት ፋ ሲክስ ርስ ካየነው ነገር በጣም ብዙ ነገሮች መቀየር እንችላለን ብዙ ነገሮች ትራንስፎርም ማድረግ እንችላለን እና ያየ ኋቸው በጣም ሁለት ኢምፖርተንት ቻለንጆች አሉ ሌሎች የተባሉት እንዳለው ነው ኮረፕሽን እና ሰላም ነው ኮረፕሽን ሁላችንንም በጣም አፌክት ነው ያለው ምንሰራውን ስራ ምንሰራበትን ስፒድ ምንሰራበትን ኤፊሽንሲ ያለንን የስራ ተነሳሽነት ያለንን የስራ ሞራል በጣም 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 እየቀነሰው እያጠፋ ነው ያለው እና አም አፍሬድ በዚህ ከቀጠለ አፖንት ኦፍ ኖ ሪተርን የምንሄድበት ነገር ሊመጣ ስለሚችል እዛ ላይ እንደ ሀሳብ ለምሳሌ ልናነሳቸው የምንችላቸው ነገሮች አሉ እርሶም የወሶዶች ያሉ እርምጃዎች አሉ ግን አንዱ ለምሳሌ በጣም ሀርሸር የሆኑ ፔናልቲዎች የሉም ለምሳሌ ቻይናን ብናይ የኖ በዛ የሚያክል ኢኮኖሚ ውስጥ ያው ትንሻን ለአልፎ አልፎ ፖለቲሳይዝ የሚደረጉ ነገሮች ቢኖሩትም ፔናልቲዎቹ በጣም ሀርሸር የሆነ ፔናልቲ ቦዞን ሰጪውም ተቀባዩም ላይ ቢኖር ና አስተማሪ የሚሆን አይነት ነገር ቢሆን አንዱ ኢምፖርታንት ኢምፑት ነው ብዬ ማስበ ወሱ ነው ሁለተኛው የአሰራሮችን በተቻለ አቅም ዲጂታይዝ ማድረግ ብዙ የተጀመሩ ስራዎች አሉ ጥሩ ናቸው ግን እነዛ አሰራሮች ፉሊ ዲጂታይዝ ቢደረጉ ትራንስፓረንት ቢሆኑ ሰው የሚፈልገውን ነገር የሚጠበቅበትን ነገር የሚያደርገውን ነገር ቢያቅ ን ቢካምስ ኢር ይ ፕሮዲስ ራት ዶመንት ይ አስክ ይህን አሟል ይቻል እንደዚህ ልትል አትችልም እንደዚህ ነው ነው ኤቭሪቲንግ ኦንላይን ይሆናል ነው ሴቭ ታይም የተጀመር የዚህ የዲጂታይዜሽን ስራ አክሮስ ኦል ሴክተር ፓርቲኩላር በተለይ ፐብሊክ የሚጠቀምባቸው ሴክተሮች ላይ ቢበረታታ በዛው ልክ ለቅሞ ኦዲት አድርጎም ማውጣት ይቻላል የተወሰነ እንትን ካለ ማለት ነው ን ሰንድ ፖይንት ያው ሰላም ላይ ከኖት ኢንፈሳይዝት ሞር ሁላችን የምንጋራው ነው እኛም የበኩላችንን አስተዋጽኦ ለማድረግ ዝግጁነን መንግስትም ይህንን ነገር በጣም ሲሪስ ሊወስደዋል እስከዛሬ ትልቁ ትልልቁ ችግሮችም ተፈተዋል ስለዚህ አሁን የቀሩት ችግሮች ተፈተው ሁለቱ ኢምፖርታንት የምንላቸው ቻሌንጆች አድሬስ ይደረጋሉ የሚል እምነት አለኝ አመሰግናለሁ ስለተሰጠኝ ድል እጅግ አርጌ አመሰግናለሁ እውነት ለመናገር በእኔ ዘመን እንደዚህ አይነት መሪ በማየቴ እውነት ፈጣሪን አመሰግናለሁ ማለት ለወጣቱ ምሳሌ መሆን የምትችሉ ታላቅ መሪ መሆናችሁን በዚህ አጋጣሚ መናገር እፈልጋለሁ አሁን ላይ አንዳንድ ነገሮችን ማነሳው ምንድን ነው በተለይ ከኮራፕሽን አንጻር ከመንግስት መስሪያ ቤቶች ከትንሽ እስከ ትልቅ ድረስ በትንሽ ስራ ብር ነው የምንጠየቀው ማለት ነው ማለት ኔ እስከማፍርድ ደርሻለው ወረቀት ደብዳቤ ለማቀበል አይን አይን ይታያል ያው አንዳንዱ ደግሞ ቃልም ማውጥቶ ይናገራሉ ለዚህ ግን መፍትሄ ይሆናል ብዬ የማስበው ምንድን ነው እዛ ተቋም ላይ ያለው መሪ ሀላፊነት የሚሰማው መሪ መሆን መቻል አለበት ማለት ሀላፊውም እዚህ ነገር ላይ የሚሳተፍ ከሆነ ከስሩ ያሉ ሰራተኞች ያው ከዛ የተለየ ነገር አንጠብቅም ስለዚህ ትኩረት መደረግ ያለበት ያንን ተቋም የሚመራው መሪ ምን አይነት መሪ ነው ከሙስና የጸዳ መሪ ነው ወይ የሚለው ቢታሰብበት ብዬ ያስባለው ያው አሁን ከሰሞኑን ከከተማችን የምናየው ነገር አለ እንዳየሁት ብዙ የንግድ ቦታዎች ፈርሰዋል እነዚህ ሲፈርሱ ያንን ለመተካት በየክፍለ ከተማው ከመንግስት የንግድ ማዕከሎች ቢገነቡ ምክንያቱም ከዛ ሲወጡ ሌላ ለማግኘት የሚቸገሩ ይመስለኛል አሁን ሰሞኑን አንድ ካስተም ኮሚሽን ቢሮ ሄጅ ነበረ እዛ መስሪያ ቤት ወጣቶችን በማየቴ በጣም ደስ ብሎኛል ሁሌ ማስበው አንዳንድ መስሪያ ቤቶች በእድሜ በጣም የገፉ ሰራተኞች አሉ ጥሩ ነው ወጣቱን ደግሞ ትንሽ ታሳቢ ያልተደረገም ነበር እንደውም ሳናግራቸው ቀጥታ ትምህርታቸውን ጨርሰው እንደመጡ ምንም አይነት ልምድ እንዳልተጠየቁ ነግረውኛል ይሄ በጣም የሚያስደስት ነገር ነው ይሄ ነገር ተጠናክሮ ቢቀጥል ያው የደሏ ረጥረት ተነስቷል እዚህ ላይም ትኩረት ተደርጎ ቢሰራ አሁን ላይ እኛ ደግሞ በጣም ችግር እያጋጠመን ያለው ምንድን ነው ከኢንፍሌሽኑ የሰራተኛው ደሞዝ ትንሽ ስለሆነ በጉልበት ጸብ በማንሳት ደሞዝ እንድንጨምር ምናምናም እንጠይቃለን እና መንግስት ቢቻል የደሞዝ ስኬል ቢወጣ ካልሆነ ደግሞ ሌላ አጋዥ ነገር ቢፈጠር ጥሩ ነው ብዬ አስባለሁ አመሰግናለሁ እኔ ወክዬ የመጣሁት የቴክኖሎጂ ኢንዱስትሪን ለማለት ችላለሁ ማንሳት የምፈልገው ነገር ሀገራችን ላይ በጣም ብዙ ችግሮች የሚነሱ ችግሮች አሉ በፖለቲካው በኢኮኖሚው ፎሪን ከረንሲ እየተባለ ና የእኔ ሀሳብ በተለይ የንግዱ ማህበረሰብ ከሁሉ ነገር በላይ የሚፈልገው ብዙ ነገር ተጠቅሷል ዛሬ የፎሪን ከረንሲ ብዙ ሲነሳ አይቻለሁም እኔ የተሰማራሁበት የስራ ዘርፍ የፎሪን ከረንሲ ምንጭ ነው ከፍተኛ የፎሪን ከረንሲ ማምጣት የሚቻልበት የስራ ዘርፍ ነው ብዙዎቻችን ክቡር ጠቅላይ ሚኒስቴርን ፎሪን ከረንሲ ይለቀቅልን ይሰጠን እንላለን አገር ውስጥ ፎሪን ከረንሲ የሚመጣው እንደምታውቁት እኛ በምንሰራው በምናስገባው ገቢ ነው እና ምናልባት ያላየ ነው የኢኮኖሚ ወይም የኢንዱስትሪ ቦታ ካለ የቴክኖሎጂው ዘርፍ ነው እና ከዛ ብዙ ፎሪን ከረንሲ ማምጣት እንችላለን አሁን በእኔ በምመራው መስሪያ ቤት ውስጥ ወደ ሶስት መቶ የሚሆኑ ባለሙያዎች አሉ እነዚህ በሙሉ በአሜሪካ በአውሮፓ ላሉ ደንበኞች ስራ እንሰራለን ገና ሶስት አራት አመታችን ነው ስራ ከጀመርን ግን ከፍተኛ ፎሪን ከረንሲ እናመጣለን ለመንግስትም በጣም ጥሩ ገቢ እያስገባን እንገኛለን ይሄ ሆኖ ሳለ እንደ ችግር ወይ መሻሻል ቢቻል ብዬ የማነሳቸው ሶስት ነጥቦች አሉ አንደኛው እኛ የተሰማራንበት የስራ ዘርፍ ክቡር ጠቅላይ ሚኒስቴር እንደሚያውቁት በጣም ትንሽ ነገር ነው የሚፈልገው የምንፈልገው ምቹ የሆነ እና የማያቋረጥ ኢንተርኔት ያስፈልጋል ከፍተኛ የሆነ ክትትል ያለበት የማይቆራረጥ ኢንተርኔት ሁለተኛው የኤሌክትሪክ ፓወር ምንም መቆራረጥ የሌለበት የኤሌክትሪክ ፓወር ከዛ ከዛውጭ የሰው ሀይል ነው የሰው ሀይሉን ሶልቭ የምናደረግባቸው በጣም ብዙ ሚንሶች አሉ አምሳ ዘጠኝ በላይ ዩኒቨርሲቲዎች አሉ እነሱን ጥራታቸውን ካሻሻልን ወይ ደግሞ ከዩኒቨርሲቲም ከወጡ በኋላ አፕስኪሊንግ የተለያዩ ነገሮች በመስራት ብቁ እንዲሆኑ ማድረግ እንችላለን መብራትና ኢንተርኔት ግን በእኔ አቅም ምንም ማድረግ አልችልም ስለዚህ ክቡር ጠቅላይ ሚኒስቴር ትኩረት ቢሰጥበት በጣም ባጭር ጊዜ በቢሊዮን ዳላር የሚቆጠር ገቢ ማግኘት እንችላለን እዛ ውስጥ አይሲቲ ፓርክ ውስጥ መግባት ቢፈቀድ ከፍተኛ ለዚህ ሪተርን ኦን ኢንቨስትመንት ከፍተኛ የሆነ ነገር ማምጣት ይቻላል እና እዛ ላይ ትኩረት ቢደረግ ክቡር ጠቅላይ ሚኒስቴር እግዚአብሔር ስጥልኝ አመሰግናል አመሰግናለሁ ክቡር ጠቅላይ ሚኒስትር እኔም ያው ቴክስ ሴክተር ላይ ነው ያለሁት ቴክ ሴክተሩን ያው አንድ ሁለት ፖይንቶች የተወሰነ ድግግሞች እንዳይሆን ግን ማጠንከርም ስለምፈልግ ነው ቴክ ሴክተሩ የኢኮኖሚው አንድ ትልቅ ፒላር መሆን ቢችል ልክ ማኑፋክቸሪንግን አግሪካልቸርን ቱሪዝምን ልክ እንደምንለው ሊያመጣ የሚችለው ለውጥ ቀላል የሚባል አይደለም ላይ ካየን አሁን ትላልቆቹ ቢሊዮነሮች ወይም ትላልቆቹ ካምፓኒዎች የቴክኖሎጂ ካምፓኒዎች ናቸው የዓለም ኢንዱስትሪው ቴክ ላይ ነው አርቲፊሻል ኢንቴሊጀንስ ነው እኛም እንደ ሀገር የዛ ተቋዳሽ መሆን እንችላለን ኢንዱስትሪውን አንድ ትልቅ ኢንዱስትሪ ብናየው እንደ ቁጥር ማሳያ እንዲሆን እዚህ አምስት መቶ ከፍተኛ ግብር ከፋዮች ተብሎ ካለው ሊስት ላይ ሳይ ቴክኖሎጂ ላይ ያሉ ካምፓኒዎች አምስት ስድስት ናቸው እንደ ሀገር አንድ ፐርሰንት ማይሆነው ነው እንግዲህ ኢኮኖሚው ላይ ትልቅ ኮንትሪቢሽን እያደረገ ያለው ከቴክ ሴክተር ከዛ በላይ ብዙ ማየት መቻል አለብን ፖሊሲዎች የብድር ፎሬን ከረንሲ የታክስ ኢንሴንቲቭስ እነዚህ እነዚህ ሁሉ ልክ ለሌላው ሴክተር እንዳሉት መኖር አለባቸው እኛ አንድ የክላውድ ሰርቪስ እስቲ ክላውድ ዳታ ሴንተሮች አይሲቲ ፓርክ ላይ ተገንብተው ተገንብተዋል ግን ባዶ ናቸው እነዛ ዳታ ሴንተሮች ውስጣቸው ሰርቪስ እንዲሰጡ እንስራስ ኢንቨስት እናርግና እኛም የተወሰነ ኮንትሪቢዩት አርገን ከባንክ ብድር እንጠይቅ ብለን ልማት ባንክ ፕሮፖዛል ስናስገባ ቴክኖሎጂ በእኛ ዘርፍ ውስጥ ተለይቶ የሚደገፍ ሴክተር አይደለም ስለዚህ ስፔሻል እንዲታይላችሁ ከፈለጋችሁ ለብቻ ጠብቁና የፕሬዚዳንቱን ውሳኔ ጠብቁ ተብለናል ና ግን የግብርና ወይ ፋክትሪ ቢሆን ኖሮ ፕሮሰሱ ይሄድ ነበረ ስለዚህ ቴክኖሎጂም እንደ አንድ ሴክተር የብድር የእንደዚህ አይነት ሰፖርት የፖሊሲ ሰፖርት ካላገኘ የምንፈልገውን ይሄን ማክሮ የሆነውን ትልቅ ኮንትሪቢሽን ሊኖረ አይችልም ጥያቄ አሁን የማርኬት ጥያቄ ነው አንድ አሜሪካ ውስጥ ያለ ካምፓኒ ወይም ኢሮፕያ ውስጥ ያሉ ካምፓኒዎች የቴክኖሎጂ አውትሶርስ ለማድረግ ሲያስቡ ህንድ ነው ቅድሚያ የሚያስቡት ኢትዮጵያን የቴክኖሎጂ ዴስቲኔሽን ማድረግ እንዴት ነው የምንችለው ማፕ ላይ የምናስገባት ኢትዮጵያ ውስጥ ታለንት አለ ኮኔክቲቪቲ አለ አቅም አለ ለኢትዮጵያ ብንሰጥ እንዲሉ እንድናረጋቸው የፖሊሲ ትልቅ ሜጀር የመንግስትም ኢኒሽቲቭ ያስፈልጋል ኢትዮጵያን ማፕ ላይ ማስቀመጥ እኛም አንድ ላይ ብዙ ፎሬን ከረንሲ ጀነሬት አድርገን ኢኮኖሚውን ሰፖርት ማድረግ እንችላለን ብያምናለሁ አመሰግናለሁ ንዩ ሪ እኒሽ በዳኒ የእኛ ፋሚሊ እዚህ ሀገር መቶ ሀያ አመት ነው የኖረ የኔ አያት ን ነው የገቡ ወደ ኢትዮጵያ አሁን ትልቅ ችግር ለኛ ያለ የተወላጅ ኢትዮጵያዊ መታወቂያ የለም እሱ ስለ የለ አዲስ ካምፕኒ ማቋቋም አይችልም ልጆች ደግሞ ውጭ ሀገር ትምህርት ቸሪሽ መጡ እስከ አሁን ድረስ ስቴተስ ክሊር አይደለም መኖሪያ ፊቃድ አለ ግን አዲስ ንግድ ፊቃድ ማውጣት አይችልም በአንድ ሀገር እኔ ዶሜስቲክ ኢንቨስተር ነው አዲስ ካምፕኒ ማቋቋም አይችልም

እጅግ በጣም ደስ የሚል ና ለመጪውም ትውልድ ለእኛም መጨምር ትልቅ ትምህርት የሚያስተምር ነገር ን ያየ ነው ትላንትና ግን አንድ ነገር ልበል ከዛ ውስጥ የቀዳማዊ ሀይለስላሴን ቢሮ አይተን አሁን ደግሞ ላይ ያሉትን ወይም ደግሞ ከዚህ ወደ ኋላ አምስት አመት ሂደን ከዛ እሳቸው ከነበሩበት እስከዛ ድረስ እኛ የት ነበርንም ያስብላል አሁን ነው ትንሽ የሆነ በደንብ የምናየውን ነገር ያየ ነው በቢሮችም ደረጃ በሁሉም እጅግ በጣም ጥሩ ነው ላለሁ ከዚህ ባሻገር አሁን ከኤሌክትሪክ ተሽከርካሪ ጋር እኛ ፋሲሊቴት ማድረግ እንችላለን ለምሳሌ የተሰሩ ፓርኪንጎች አሉ አንድ ሺህ ተሽከርካሪ ይዛለ የአድዋ ፓርክ አንድ ሺህ ምናምን ተብሎ አንድ ሺህ ፕላስ ነው የትላንትና አክቹዋል ፊገሩን ባላስታውስም እዚህ አንድነት ፓርክም ያሉ ፓርኪንጎች አሉ ከዛ ውጪ ኮንዶሚኒየሞች የግል አፓርትመንቶች እጅግ በጣም ብዙ አሉ ና እነዚህን ሁሉ የኤሌክትሪክ ተሽከርካሪ እንቀይር ከነዳጁ እንውጣና ቴክኖሎጂ እናድርግ ሲባል የሚያስፈልግ ግብአት አለ ቻርጅ መደረግ አለባቸው እያንዳንዱ ሰው ቤቱ ላይ መኖር ስለማይችል ማለት ነው እና እስቲ ለሙከራ ያህል እኛ ማምጠተን ቢሆን እንጀምርና እናሳይ ስራው ስለሆነ ግዴታ ፊቸሩን ፕላን አድርገን እንሰራለን የምንል ከሆነ ይህንን የምናደርግበት አግባብ ቢኖር የኤሌክትሪክ ፋሲሊቲ የሚሟላበት ምክንያቱም ስርፌዝ ይፈልጋል ፔትሮል ስቴሽኖች ላይ ምን ታስበዋል ይህንን ተያይዞ ና ይህንን ለማለት ነው አመሰግናለሁ ይሄ እድል ስለደረሰኝ በጣም አመሰግናለሁ ከሁሉም በፊት ትላንትና በጎበኛናቸው ናቸው ባየ ናቸው ጥሩ ስራዎች ማንኛውም ሰው ተነሳሽነት ውስጡ ተፈጥሯል ይሄ ሲባል ተነሳሽነት ውስጥ ተፈጥሮ ማየት ወይንም ደግሞ መስራት የሚፈልገው ነገር በውስጡ ይኖራል ማንኛውም ሰው ሲሆን ማለት ነው ሌላው ቢቀር ባለሀብቶች አሊያም ደግሞ ነጋዴዎች በጋራ ለሀገራቸው የሚሰሩት ነገር ቢኖር ጥሩ ነው ብዬ ነው ማስበ ነ ለምን ብንል በጋራ ለሀገር አንድ ነገር ላይ ትኩረት አድርጎ የሚሰሩት ነገር ቢኖር አንድ ለውጥ ይፈጠራል ብዬ አስባለሁ ያ ነገር ቢኖር እንደ ችግር እኛ በምናመርተው ምርት ላይ እውነት ምርቱ ተፈላጊ ነው ሀገሪቷም ላይ ስራ ይሰራበታል ለብዙ ወጣትም የስራ እድል ፈጥሯል ከዛም ባሻገር ደግሞ በኮትሮባንድ የሚገባውንም እቃ ለማስቀረት ችሏል እንደ ችግር አሁን ላይ የተነሳ ያለው ነገር ምንድን ነው የማምረቻ ቦታ የለንም እየተከፈለ ያለው በወር ቢያንስ እስከ አንድ ሚሊዮን ስምንት መቶ ሺህ ከዛ በላይ ነው ተሽከርካሪዎች ሁለት ግር ና ሶስት እግሮች በማምረት ከውጭ ሀገር የተበተነውን አምጥተን እዚህ ላይ ነው እንደ ችግር አሁን ላይ እየገጠመን ያለው ነገር የባንኮች አርቲጂስ የሚባለው መተላለፊያ ወይንም ደግሞ ከባንክ ወደ ባንክ ሊተላለፍ የሚችልበትን መንገድ ነው አንደኛው አንድ ባንክ ላይ ብር እያለ ሁሉም ሰው የሚጠይቀው አሁን ላይ ባለው የመንግስት ቀረጥንም ጭምር ንግድ ባንክ እንጂ ሌላ ባንክ ላይ እየተስተናገርን አይደለም ያሉት ባንኮች ቢያንስ 29 ወይ 30 ይሆናሉ የመንግስት ቀረጥን አያስተናግዱ ይህ እንዴት ሊፈጠር ይችላል ይሄም ነገር ታይቶ መፍትሄ እንዲያገኝ ነው ምለው አመሰግናለሁ እኛ እናንተ የጠራንበት ዋናው ምክንያት ሁለት መሰረታዊ ምክንያቶች አሉ አንደኛው ከፋም ለማም ከነ ችግራችሁ ኢትዮጵያ ውስጥ ስራ የሚፈጥር ጭንቅላት ይሄ ጭንቅላት ነው ይነስም የብዛም ብድር ጣ ያገኝም እዚህ ቤት ያለው ጭንቅላት ኢትዮጵያ ውስጥ አሁን ያለውን አደገ ተሻሻለ የምንለውን ኢኮኖሚ የፈጠረው ሁለተኛው በንጽጽር ቅድም እንዳልኩት ደግሞ እንደናንተ አይነት ስራ የፈጠሩ ሰዎች ቢኖሩም የተሻለ ታም ነው የመክፈል ዝንባይ ደግሞ ያለው እናንተ ጋር ነው በዚህ ምክንያት ነው እናንተ ጋር ብንወያይ ሀሳብ እናገኛለን ብለን ያሰብ ነው ለምሳሌ አንድ ወንድም ከዛ ስድስት ሺ ሰው ስድስት ሺ ሰራተኛ አለኝ ያለውን ወንድም ብናነሳ ብዙዎቻችሁም ይኖራችኋል ምን ማለት ነው ስድስት ሺ ሰው ማብላት አንድ ኢትዮጵያዊ ከራሱ አልፎ ስድስት ሺህ ሰው እያስተዳደረ እያበላ ምናልባትም ህይወታቸውን እያሻሻለ መኖር መቻል ማለት ምን ማለት ነው ስድስት ሺ ሰው የሚቀጥር አንድ ሚሊየን ሰው ቢኖርን ምን ያክል ስራ ፈጣሪ በሀገር ደረጃ ሊኖረን ይችላል ስድስት ሺህ ሰው እንጀራ ማብላት በከፍተኛ ደረጃ ባሪው መደረግ አለበት መከበር አለበት አሁን ግብሩ መታመኑ ቀጥሎ ይመጣ ሆኖ ስራ መፍጠር በራሱ ሁለተኛ የእኛ መንግስት ከግብር ባሻገር በየጊዜው ልመና ያበዛል እንደምታውቁት አምጡ አምጡ ይላል እዛ ላይም ብዙዎቻችሁ የዳሃ ቤት ሰርታችኋል ትናንት አየ ነው የሚባለውን ነገር ትንሽም ሼር ቢሆን አላችሁ ሁላችሁ አብዛኛው ሰው እዚህ ያለ ሰው የሚሳተፈው ግብር ላይ የሚሳተፍ እሱ ነው መዋጮ ላይ የሚሳተፍ እሱ ነው ከዚህ አንጻር መንግስት የእናንተን ሁኔታ በከፍተኛ ክብር ነው የሚያየው እንደ ተጠበቀ ሆኖ ግን ምንድን ነው በመንግስትና ስራ በሚፈጥሩ ኢንተርፕራል በሆኑ ባለሀብቶች መካከል ያለው ችግር ያላችሁ እንደሆነ ሁልጊዜም በችግር ላይ እንግባባል ኢትዮጵያውያን በችግር ላይ መግባባት ችግር የለብን ሽማግሌን ብጠሩ አርሶ አደርን ብጠሩ ማንም ብጠሩ ችግር ላይ እንግባባል ወደ መፍትሄው ስንሄድ ነው ማንግባባው ለምሳሌ ኮራፕሽን የመንግስት ስልጣን ይዞ እናንተ ጋር መጥቶ መኪና ግዙልኝ ቤት ግዙልኝ ልጆችን አስተምሩልኝ እያለ የሚጠይቅ ሰው እንደ ሰላማዊ ሰው እንደ ኖርማል ሰው ተቀብላችሁ ክቡር ደናዋሉ ደናደሩ እያላችሁ ኮራፕሽን እንዴት ናጠፋለን እናንተ ሲባል እንግዲህ ኤግዛክት እዚህ ያለው ሰው ላይሆን ይችላል ሀብታሞች ለማለት ነው ይህንን ነገር ትንሽ ጨከን ብትሉ ጥሩ ነው ባለስልጣናት ቤት የሚያስገዙ መኪና የሚያስገዙ ብር የሚቀበሉ ከሆነ ኮራፕሽን መስፋፋቱ ብቻ ሳይሆን ሰው በባህሪው አይጠግብም የገዛችሁላቸው ስሪ ቤድሩም ከሆነ አራት ይመኛል አምስት ይመኛል ማንሽን ይመኛል የሰው ሰው ባህሪ ነው እያደገ ይሄዳል ፍላጎቱ አንዴ እሱን ያስገዛው ሰውዬ እሱን ትቶ ሱጋ ይሄዳል እንጂ ማስገዛት አይተውም ይህን ልምምድ ከልብ ወስናችሁ ሌብነት አለ ብቻ ሳይሆን እናጥፋው ሰው በተሰማራበት የስራ መስክ በታማኝነት ማገልገል አለበት የሚለውን በከፍተኛ ደረጃ ብታግዙ ጥሩ ነው ጥሩ ነው የመንግስት ሰራተኞች በተገቢው ስራቸውን ሊሰሩ አይችሉም ወይም አልቻሉም የሚል በተለያየ መንገድ ሀሳብ ይነሳል አሁን ሲቪል ሰርቪስ ሪፎርም እናደርግ የእኛ መንግስት ፕሮፐርሊ ደሊቨር እያደረገ አይደለም ብለን ስንነሳ ስራው ሳይጀመር ምን ያክል ዘመቻ እንዳለ አስቡት ችግር አለው ተቋሙ ተባለ አዎ ችግር አለው ገመገመን አጠናን ወደ እርምት ለመሄድ سنፈልግ ግን በጣም አስቸጋሪ ነው ወይዘር ወይ እምነት ወይ የሆነ ጋር ይነሳ ሁላችሁም ኢንፍራስትራክቸር መገንባት አለበት ሰላም መጠበቅ አለበት ብላችኋል ትክክለኛ ነገር ነው ሰላም ለመጠበቅ መንግስት ሰላም ማስጠበቂያ ትሉ አንዱ ገንዘብ ነው ገቢ ነው ምን ያክል ገቢ ነው ኢትዮጵያ የምታጣው የእኛን ድርሻ ካላ በስተቀረ ከመንግስት ሳይድ ብቻ የምንጠብቀው የተሟላ ኢንፍራስትራክቸር አያመጣም ሰላም ተብሏል እውነት ነው ሰላም አስፈላጊ ነው ሰላም እንዲሟላ ግን ቅድም እንዳነሳውት ድሮ የኢትዮጵያ ባልአባቶች መጠነኛ ሀብት ያላቸው ሰዎች አዝማሪ ቀጥረው ያጫውታሉ የተለመደ ነው ይሄ የሀብታምነት መለያ ነው ይደግሳሉ አዝማሪ ይመጣል ይገጠምላቸዋል ድሀው ራት እየበላ በግጥም ይተባበራል ይሄ ባህላችን ነው አሁን ደግሞ ሀብታሞች ዩቱበር ይቀጥራሉ ድሀው በላይክ እና ሼር ይተባበራቸዋል እና እነዚህ ሰዎች እንደፈለጉ እንደፈለጉ ሲያተረማምሱ ይውላሉ እነሱን ባንቀልብ ዩቱበሮችን ባንቀልብ ወንድሜ እንዳለው ወደ ስራ ወደ ኢንዱስትሪ ገቡ ነበር ለዚህም ኮንትሪቢሽናችን ምንድን ነው ብሎ ስራ ፈጣሪው ባለሀብቱ ግብር ከፋዩ ቢያስብ ጥሩ ነው እኛና እናንተ ከተባበርን ኮራፕሽን ይቀንሳል እኛና እናንተ ከተባበርን ሰርቪስ ቱ ሰም ኤክስተንት ሊሻሻል ይችላል ጫካ ላሉ ሰዎች ብር ባለመላክ ብትተባበሩ ይቀንሳል በነገራችን ላይ አንዳንድ አሁን በተለያየ ቦታ የሚታገሉ ሰዎች እስከ አስር ቤት በአባቱ በወንድሙ ያለው ሰው አለ በረሃ ታጋይ አታጋይ የሚባል ሰው በጣም ሀብታሞች ናቸው እዛ ተቀምጦ መነገድ የሚቻል ከሆነ ምን ሰላም ጋምን አመጣቸው ሰላም ከመጣኩ ንግድ የለም ማለት ነው ቤት አላቸው በተለያየ አካውንት ባንክ አላቸው በቅርቡ እንኳን አምስት ሚሊዮን ዶላር ከውጭ መጥቶ ይዘናል በአንድ ባንክ ከፍተኛ ብር ይንቀሳቀሳል ሀብታሞች ደግሞ ማወቅ መብለጥ መላቅ ይመስላቸው እዚህ የሚጫወታሉ እዛ የሚጫወታሉ እዚህኛ የተከበራችሁ ይላሉ እዛ ሲሄዱ እናንተ ጀግና የለም ይላሉ እና ሰዎቹ እየተታለሉ እንደ ስራ መስኪ ዘውት ሀገር ያምሳሉ ወጣቶች ያልቃሉ ችግር አለ በእነዚህ ኤሪያ እናንተ ብታግዙን ልክ ልማት የድሃ ቤት ለመስራት እንደምታግዙት ከልባችሁ ወሰናችሁ ብታግዙን በተወሰነ ደረጃ ይቀንሳል አንዱ ማስረጃ የሆኑ የሆኑ ሰዎች ጠፍተው ይሄዳሉ ከዚህ ከቆየ በኋላ ስንሰማ ነው የጠፋው ሚስተር ኤክስ ጥሩት ወደ ሀገሩ ይመለስ ሲባል ሚስተር ኤክስ አይፈልግም? ያደረጋቸው ትራንዛክሽኖች ሁሉ ይታወቃሉ ስለሚያስብ አይፈልግም ግን እኛ እንደ መንግስት አንድም ሀብት ከሆነ ክልል ጋር ግጭት ስላለ ውጣ ያል ነው የለም ብዙዎቹ የወጡ አሜሪካን ሀገር ያሉ ትላልቅ ቤት ይገዛሉ ቆንጆ ቆንጆ መኪና ይገዛሉ ግን አይካን አሹሪው አምስት አመት ስድስት ዓመት አይቆይም ከዛ በኋላ ካልተሰራ በስተቀረ ኮምፒቲሽኑ ከፍተኛ ነው ከዚህ ሀገር የወጣ ነጋዴ ነጋዴ ነው ያልኩት አሜሪካን አገር ሄዶ ኮምፒት አድርጎ ያለውን ብር ሰስቴን ማድረግ አይችልም እንኳን ማትረፍ ምናልባት ልጆቹን አላቅም። ይለያያል አውዱ ይለያያል ባህሪ ብዙዎቹ የሄዱት እዚህ ካላስነገዱ በስተቀረ ሰርቫይ ማድረግ አይችሉም እዚህ ይነገዳል ብሩ ይወጣል እነሱ አሁንም አለን ይላሉ እዚህ አካባቢ ብታግዙን ጥሩ ነው እኔ ግን በእርግጠኝነት ልነግራችሁ የምፈልገው ሁላችሁም ባልል እዚህ ቤት ካላችሁ ፐርሰንት ሰዎች ባለፉት አምስት ስድስት አመታት ሀብቱ ደብል ያላደረገ ሰው የለም እዚ ጋር ብር ታከማቻላችሁ ግን ኤኮ የምታደረጉት ችግር ነው ኤኮ የምታደረጉት የብር ችግር የዶላር ችግር የምናምን ችግር አሁን ምርር ቅደም የሚያነሳው የቢዝነስ ኢንቫሮንመንት ቢዝነስ ዞለባዎት ማርኬቲንግ አንተ ዶላር የለም ሰላም የለም መንግስት የለም ሌብነት ነው እያልክ የውቂ ሰው መጥቶ እንዲሰራል ይጠብቃለን የውጭ የማርኬቲንግ ስርዓት እንደዛ አይደለም ይሄን እንደ ሀገር ብታስቡበት ጥሩ ነው ብዙ ሀገራት ችግር አለባቸው ብዙ ሀገራት የማይመች የስራ ኢንቫይሮንመንት አላቸው ግን የውጭ ሰው ሲያገኙ እንደዛ አይደለም ያደርጉት እንደዛ ያደርጉ እናንተም ታቁታላችሁ እንዴት ኮሚኒኬት እንደሚያደርጓችሁ ስለሚያወሩት የብር ቁጥር ስትገናኙ ሰላሳ ቢሊዮን አርባ ቢሊዮን ብለው ተስፋ አድርጋችሁ አብራችሁ ልትሰሩ ጀምሩ ብሩ የለም ወደ ዋና ዋናዎቹ ጉዳይ ለመምጣት ከታክስ ጋር ተያይዞ እኛ ስንከተል የነበረው መንገድ የታክስ አድሚኒስትሬሽን መዘመን አለበት ኢትዮጵያ በታክስ ማግኘት የሚገባትን ገቢ ካላገኘች የምናስበውን ብልጽግና ልናረጋግጥ አንችልም ብለን በርካታ ህጎች አሻሽልናል ከህግ ባሻገር ቴክኖሎጂ አሁን አሁኑ እንደሚያነሳው እንደተጠበቀ ሆኖ በሞባይል መኒ ከሰው ጋር ሳትገናኙ ብር መክፈል እንድትችሉ የተሞከሩ ሙከራዎች አሉ ከአመራር ከሰራተኛ ሙከራዎች አሉ ሁሉም ቴክኖሎጂካል ቶትስ እና አይዲያስ ሲመጡ ሬዚስታንሱ ከባድ ነው አይፈለግም ምክንያቱም የተለመደውን ነገር ማስቀጠል ስለሚፈለግ ሰው አይፈልግም ግን የታክስ አስተዳደር ብናሻሽል የተወሰነ የታክስ ሁኔታችን ከተቀየረ የምናስበውን ነገር ለማሳካት ያስችላል ተብሎ ሙከራዎች ተደርገዋል በህዝብ ሳይድ ያለው ምንድን ነው አንደኛ ህግን አክብሮ ግብር መክፈል ባህል ያደረገ ማህበረሰብ የለንም ግብርን ማጭበርበር እንደ ሌብነት አይታሰብም በእኛ በኩልም የማስከፈል አቅም የለንም እንደ ተቋም ኦቶሜትድ የሆነ ግልጽ አሰራር ያለው ሰዎች እንዲከፍሉ ኢንከሬጅ የሚያደርግ ብቃት ያለው ተቋም አልፈጠርም በዛ ሳይድ ህግ አክብሮ መክፈል የለም በእኛ ሳይድ አቅም የለም ሶስተኛ ኢንፎርማል ሴክተሩ ኢንፎርማል ኢኮኖሚ በጣም በጣም ትልቅ ነው ከፎርማሉ በላይ የኢትዮጵያ ኢንፎርማል ሴክተር ግዙፍ ነው ሰው በፎርማል መንገድ ባይሰራም ኢንፎርማሊ ማትረፍ መነገድ መሸጥ ስለሚችል ወደ ሌጋል ለመምጣት የተወሰነ ውስንነት አለ ሶስተኛው ታክስ ቤዝ ነው እኛ ለውጥ ከመጣ በኋላ ከአመት ከሁለት አመት በኋላ ኢትዮጵያ ውስጥ ግብር ከፋይ የፌዴራል ግብር ከፋይ አርባ ሺህ ሰው ብቻ ነበር የታክስ ቤዝ እናስፋ ብለን ከሁለት ሺ አስራ ሁለት አመት ድረስ ሶስት አራት አመት ገደማ በሰራ ነው ስራ አሁን ስልሳ አንድ ሺህ ገብቷል ከፋዩ ኢትዮጵያ ግብር መሰብሰብ ከጀመረች ጊዜ ጀምሮ እስከ ሁለት አርባ ሺህ ሰው ለፌዴራል መንግስት ግብር የሚከፍል ከነበረና በሶስት እና አራት አመት ጊዜ ውስጥ ቤዙን አስፍተን ሀምሳ ፐርሰንት ጨምረን ስልሳ አንድ ሺህ ካደረስን በቂ ባይሆንም ለውጥ አለ ማለት ነው ለውጥ አለ ማለት ነው በእኛ ጂዲፒ ውስጥ ሰላሳ ፐርሰንት ድርሻ ያለው ግብርና ነው እንደምታቁት ማዳበሪያ ይጠይቃል ኤክስቴንሽን ባለሙያ ይጠይቃል ትራክተር ይጠይቃል ምርጥ ዘር ይጠይቃል ከዚህ ከ30 በላይ ሼር ያለው ግብርና ኦልሞስት ዜሮ ነው ምንም አይነት ግብር አይከፈልም ማዳበሪያ ማምጥተን ምርጥ ዘርን ማመጥተን ትራክተር ማምጥተን ግብር አለመክፈል ሳይሆን ካመረተ በኋላ ሆርድ ማድረግ ደግሞ መያዝ ደግሞ እንደ ፋሽን ተለምዷል አሁን ካመረተ በኋላ ምርት ማውጣት አለብኝ ከሚል ስቶር አድርጎ ማቆየት እንደዚህ አይነት ቤዞች እየሰፉ ካልሄዱ በስተቀረ ችግር አለ አትቲዩድ ቅድም ወንድሜ በስራ ባህል ያነሳው በስራ ባህል ብቻ አይደለም አትቲዩድ ችግር ያለው በነጋዴው ሳይድም ከፍተኛ ችግር ስላለበት በዚያም በዚህም ሳይድ ቢታይ ጥሩ ነው በ2010 ለውጥ ሲመጣ የኢትዮጵያ መንግስት 235 ቢሊዮን ብር ነበር ገቢ ሰበሰበው ያኔ ከነበረው ጂዲፒ አንጻር ከ10% ከፍ ይላል አሁን በዚህ አመትቼ የባለፈው ዓመት 557 ቢሊዮን ብር ሰብስበናል በጥሬው ስታዩት ባለፉት አምስት ዓመታት የሚሰበሰበው ግብር በጥፍ ከፍ ብሏል ቤዙም ስለሰፋ ነገር ግን የኛ ጂዲፒ አሁን ወደ 9 ትሪሊዮን እየተጣቀ ነው በብር ከ9 ትሪሊዮን 11% እንኳን ግብር ብንሰበስብ አንድ ትሪሊዮን በአመት መሰብሰብ አለብን ማለት ነው አሁን አምስቱም ሰባት ከሆነ መሀል ላይ 400 ቢሊየን በላይ የለም ገንዘብ ማለት ነው ከባንክ ጋር ተያይዞ በከፊል ሀሳባችሁን እጋራለሁ አሁን በጣም የተለጠጠ ፍላጎት ነው ያላችሁ ለምሳሌ የዛሬ አምስት አስር አመት ለድሬዳዋ ሲሚንቶ ፋብሪካ የኢትዮጵያ መንግስት አስር ሚሊዮን ብር ሀያ ሚሊዮን ብር ዶላር ቢያበድረው በጣም በጣም ደስተኛ ነበር ለሚ ግን በጣም ትልቅ ነው ኢትዮጵያ የምታመርተውን ግማሽን ያክል ያመርታል መቶ ሚሊዮንም ብንሰጠው ያንስብኛል ነው የሚለው ብዙ ምክንያቱም ኢንቨስትመንቱ ትልቅ ስለሆነ አሁን ኢንቨስት በሚያደረገው ሳይዝ ነው ዲማንድ የሚያደርገው ከኛ እንጂ ከነበረው ለምምድ አንጻር አይደለም ለምሳሌ በ2011 አስርን ነው ዝቅ ስለሚል በ2011 45 ፐርሰንት ዲስፐርስመንት የሄደው ለግል ሴክተር ነበር 2010 ያንሳል በ11 ዝቅ አድርገ ዘንድሮ ግን አምና 2015 86% የአጠቃላይ ባንኮች ብድር የሄደው ለግል ሴክተር ነው ኢን 3 ይርስ ከ45% 86 አድርሰናል ያኔ ግል ባንኮች በወንድ 27% ስለሚገዙ እንደምታውቁት ለማበደር የሚያስችል አቅም አልነበራቸውም። በ2011 236 ቢሊየን ብር ነበር ያበደረው ባንክ አጠቃላይ ባንኮች ለግል ሴክት የሰጡት 236 ቢሊየን ብር ነበር ባለፈው አመት ግን 547 ቢሊየን ብር አበድረዋል። አክችዋል ፊገር የምታዩ ከሆነ ማለት ነው አሁን ብሩ እያነሰ ሄደ ሳይሆን መባል ያለበት የእኛ ዲማንድ እያደገ ነው ተፈተናል ብዙ ስራ ያለን ብዙ ስራ ስላለን በምንሰራው ልክ ብር አቅርቦት በቂ አይደለም ሲባል ትክክል ይሆናል አክችዋል ፊገሩ የሚናገረው ግን እናንተ ምትሉትን አይደለም አሁን እኔ መንግስት የሚወስዱን አብዛኛውን ሼር ወደ ግል አዞርኩ ከ45 86 ኢማጂን አርጉ እናንተ እንደገና ብድሩን ከ230 6 ቢሊዮን 550 ገደማ ቢሊዮን ያስገብቸዋለሁ እዚህ አድጓል ብሎ መተው ይቻላል መተው ይቻላል ይሄ የሎካል ብድር ነው የውጭ እንደሞ እንመልከት እኛ ወደ ቢሮ ስንመጣ 58 59% የኢትዮጵያ ጂዲፒ እዳ ነበር ይሄ በተደጋጋሚ ተብሎ አልታጣላችሁ እዳ ብቻ ሳይሆን ኮመርሻል ሎን ኮመርሻል ሎን ከባለፈው ፓርላማ እንዳነሳሁት አራጣ ማለት ነው በአራጣ የመጣው እድገት ውሸት ነው ምክንያቱም አራጣ በዳሪ ለአንተ አንድ ቢሊዮን ኮሚሽን መቶ ቢሊዮን ምናምን እያለ ብዙ ነገር ስላለበት በውስጡ ትክክለኛ ፋይናንስ አይደለም ኢትዮጵያ ከምታመጣው ከምታመነጨው የውጭ ምንዛሪ ኢን ኢንአቨሬጅ ሁለት ቢሊየን ዳላር ዕዳን ከፍል ነበር ላለፉት ዓመታት ኢንአቨሬጅ ለነዳጅ በአቨሬጅ አራት ቢሊየን ገደማ እናወጣለን። ስድስት በሉት ለማዳበሪያ በአቨሬጅ 1ንድ ቢሊዮን ገደማ ያወጣል ሰባት በሉት መድኘትም ምናምን አትቁጠሩ ይቅር እዳ ባለፉት አራት አምስት ዓመታት ዘጠ ቢሊየን ዶላር ከፍተናል ብዬ ባለፈው ያነሳሁት የመንግስት ብቻ ነው የአየር መንገድ ኢትዮ ቴሌኮም አይጨምርም መንግስት የከፈለውን ነው ያነሳሁት እነዛ ቢጨምሩ ከ 1ስር ቢሊዮን ዳላር በላይ እዳ ከፍተናል ስለከፈል ከጂዲፒያችን ያለው እዳ በከፍተኛ ደረጃ ቀንሷል አሁን ቀንሷል እኛ ቀንሶም እያለ እዳን በሚመለከት በአለም አደባባይ ሁሌ የምንጭሁበት ዋናው ምክንያት ያ እዳ ከሞላ ጎደል አራጣ ኢትዮጵያ ያልገባ የት እንደገባ የማይታወቅ እዳ እየከፈልን ስለሆነ ነው እዳችሁን አስተካክሎ ምን ኮመን ፍሬምወርክ የሚባለው ዋና ሀሳብ አንከፍልም ሳይሆን ይሄ አራጣችሁን ወደ ኮንሴሽናል ሎን ቀይሩልን ነው እንክፈል ግን ትክክለኛ የተሻለ የብድር ስርዓት እንከተል ባለፉት አመታት እንደው ጥቂት ዳታ ብቻ ብወስድ ወደ 6500 አይተምስ የእቃ አይነት በየአመቱ ኢትዮጵያ ይገባሉ። በተለያየ ነጋዴ ከነዚህ ውስጥ በ2013 14 ቢሊዮን ዳላር ነው እቃ ያስገባ ነው ኢምፖርት ከዚህ üst 10 ነጥብ ምናምን ቢሊየን የፕራይቬት ሴክተር ነው በ11ስ5ቢሊየን 2015 ዳላር ነው ኢምፖርት ያስገባ ነው 11.1 ቢሊየን ለፕራይቬት ሴክተር ተሰጠው አሁን እንዴት ኮምፔር ታደረጋላችሁ ድሮ ከነበረው ባለፉት አምስት ዓመታት በድምሩ ፕላስ ኦር ማይነስ 75 ቢሊየን ዳላር ለኢምፖርት ታወጥተናል 65 ፐርሰንቱ ለፕራይቬት ነው ከዚህ ውስጥ እዳን ነዳጅን ማዳበሪያን ሰዓት ሳትጨምሩ ማለት ነው ነዳጅ ኢትዮጵያ ከሞላ ጎደል 15 ሚሊዮን መኪና አላት አሁን ከሞላ ጎደል 15 ሚሊዮን መኪና ውስጥ 15% ብቻ ነው የመንግስት 85% የግል ነው የመኪናው ቁጥር ሰብሲዲ እናረጋለን ስንል 85% የመኪና ኦውነርስ ኢንዳይሬክትሊ ሰብሲዲ ይደረጋሉ ማለት ነው። ነዳጅ አንድ ቢሊየን መንግስት አስገባን ላለን እንጂ 85ፐርሰንቱን ነዳጅ አቬለብል ማድረጋችን ብቻ ሳይሆን ሰብሲዳይዝ እናደርጋለን ከምናገኘው ዶላር ላይ ከ17 ቢሊዮኑ 11 ለፕራይቬት ሰተን ስድስቱን ያዋለው ነዳጅ እዳ ክፍያ ና ማዳበሪያ ነው እዳም ባንከፍል ለእናንተ ብናቀርበው ገንዘቡን አይሆንም ነዳጅም ባናመጣና ብናበድራችሁ ነዳጅ ከሌለ ሊሰሩበት አትችሉም ማዳበሪያም ባንመጣ አሁን ኢንፍሌሽን የሚባለው ስንዴ ባናመርት ምን ሊሆን እንደምችል አስቡት ታክስ ማበረታቻ ደግሞ የለም አንበረታታም እንዳትሉ 2011 49 ነው ዲቲ ፍሪ የገባው አኑዋሊ ባለፈው አመት 86 ቢሊየን ብር ዲቲ ፍሪ ነው ለማን ነው ዲቲ ፍሪ የሚሰጠው ለእናንተ አይደለም እንዴ ዲቲ አድጓል ሎካል ብድር ዲስፐርስመንት አድጓል የውጭ ምንዛሪ መንግስት ከዚህ ቀደም አብዝቶ የሚወስደው ወደ እናንተ ዞሯል አሁንም ያልበቃበት ምክንያት በዛ ልክ ፕሮዳክቲቭ መሆን ስላልቻለ ነው ፕሮዳክቲቭ መሆን አልቻለም ፕሮፐርሊ የገበያ ስርዓት ተከተለም አንሰራም ለምሳሌ ኮንትሮባንድ ባለፉት ባለፈው አመት ብቻ ከ11 ቢሊዮን ብር በላይ የኮንትሮባንድ እቃ ተይዟል ይሄ ድረስንበት ነው ያልደረስንበት ድረስንበት ደግሞ አስቡ ጥፍ እንደሆነ ኮንትሮባንድ ስላለ ኢንፎርማል ማርኬቱ ሰፊ ስለሆነ ብዙ ገንዘብ ባልተገባ መንገድ ይወጣል በ320 በ3ስ ገደማ ተቋማት ላይ ብቻ ኦዲት ተደርጎ ሁሉ ጋር ቢደረግ አላቀ ምን ያክል እንደይመጣ ከ4500 ድረስ በላይ ተጨበረበረ ነው የተገኘው ሶስት ተቋማት ብቻ ታይተው ማለት ነው ከአምስት ቢሊዮን ብር በላይ ገቢ ማስገባት ሲገባቸው ያጭበረበሩት ተገኝቷል እና ሲደመር ብር የዛሬ ሶስት አራት አመት ከነበረው በእጥፍ ነው ያቀረብን ያለ ነው አንድ የውጭ ምንዛሪ በእጥፍ ነው ያቀረብን ያለ ነው ሁለት ሁለቱንም ደግሞ መንግስት ከሚወስደው አብዛኛውን ለግል ነው የሰጠን ያለ ነው ይሄን ከተስማማን በኋላ የሚቀርበው ብድር በቂ ነው ወይ የውጭ በቂ ነው ወይ ከሆነ ክርክሩ በፍጹም በቂ አይደለም በቂ ለሚ ጥሩ የጆይንት ቬንቸር ኤግዛምፕል ነው ብዙ እንዳለው በጣም ተስፋ የሚጣልበት ፕሮጀክት ነው ግን ብዙ እንጠብቃለን ብዙ ገና ብዙን እንጠብቃለን አሁን ብታስቡበት ጥሩ የሚሆነው ብረት ላይ ከፍተኛ ፍላጎት አለ ሮ ማቴሪያል አለ በግለሰብ አትምጡ እዚህ ያላችሁ ሰዎች በጋራ ሆናችሁ ትልቅ ብር ስለሆነ የልክ ባንክ እንደመሰረታችሁት በጋራ ሆናችሁ ምትመጡ ከሆነ ነገ ጠዋት ብረት ላይ ልንሰራ እንችላለን ፍላጎት አለን። የፊኒሽንግ ማቴሪያል እንጨት ማርብል ላይት ላይት እቃዎች ከቱርክ የምናመጣው ከዱባይ የምናመጣውም በበልክ ለማምረት በጋራ ብትሆኑ ብዙ ትብብር እናደርጋለን ስለምን ፈልገው ሲሚንቶ እየተፈታ ስለሆነ አሁን ሲሚንቶ አላችሁ ከዚህ ስብሰባ በኋላ ጫካን የምትጎበኙ ከሆነ ከፍተኛ ፍላጎት አለ አሁን ሪል ጫካ ለመግባት ሆቴል ለመግባት ከምዕራቡም ከምስራቁም ከፍተኛ ፑሽ አለ እኛ እስካሁን ይዘነዋል ዛይታ ያላችሁ በግለሰብ አንሰጣችሁ ከወሰዳችሁ በኋላ ባንክ ብድር ስለምትሉ ማለት ነው በጋራ ግን ኩባንያ የምትፈጥሩ ከሆነ እናንተ እያላችሁ ለውጭ እኛ አንሰጥም ቅድሚያ እናንተ ኳሊቲ ኳሊቲ ጊዜ ኮምፕሮማይስ ኮምፕሮማይዝ ማለት ነው ኢዩ ዛሬ ተደራጁ ኑ ተወስዳላችሁ ነገር ሳት መጡ ግን በግል መሬት አጥሬ ባንክ የምበደርበት ካላችሁ እሱን አስተራረኛ ስለማንወደው ብዙ አንተባበርም በኋላ ስታዩ በቦይለሚ አፕሮች በጆይንት ቬንቸር ይሁን በጋራ ከሰራችሁ ቅድሚያ በብረት በሪል ስቴት በቤት ውስጥ የፊኒሽንግ ማቴሪያል ኢትዮጵያ ብትሳተፉ ያዋጣል እኛም ብናግዝ ደስተኞች ነን የፕሮፐርቲ ጉዳይ እኛ ማስበንበታል ህግ ሻሻል ስለሆነ እናያለን አብረን። አዲስ አባን በሚመለከት ሰሞኑን እንደምታየሁት በጣም ብዙ ቦታ እየፈረሰ ነው ለምንድንነው ያላችሁ እንደሆነ የወደፊት የኢትዮጵያ የአፍሪካም የዓለምም ኢኮኖሚ? ዳይሬክሽን 7 አይቲ እና ቱሪዝም ነው ሰርቪስ ነው ሀብት ያለው እዛ ነው ቱሪዝም እና አይቲ በባህሪያቸው ደግሞ ኤርጎኖሚክስ በጣም ኢንፍሉዌንስ ያደርጋቸዋል የተስተካከለ ኤንቫይሮንመንት ካሁን ይረበሻሉ አዲስ አበባን ካልቀየርን በስተቀር የምናስበውን ያክል የውጭ ሀብት ልናመጣ አንችልም። ዱባይ እንዴት ገንዘብ እንዴት አጣላችሁ እናንተ ለእናንተ መንገድ አያስፈልግም ኢንፍራስትራክቸር የሚታዩ ነገሮች በጣም በከፍተኛ ደረጃ ሀብት ይስባሉ ማግኔቲክ ፓወር አላቸው ለምሳሌ ሸራተን የዛሬ አምስት ዓመት ሸራተንን ግዛ ብትሉኝ አንድ ቢሊዮን ዳላር የምገዛ ቢሆን ዛሬ ክሎት ገዛለ ፍሬንድሺፕ ከፍል አለ ሳይንስ ሙዚየም ከዛ አለ መንገድ ተመልከት ይሄ ሁሉ ኔበርሁድ ፕሮፐርቲውን ከፍ ያደርገዋል አሁን የሚፈርሰው እንደሚባለው አይደለም እኛ አንቆይም አምስት ስድስት ወር ነው እንጨርሳለን ለምሳሌ ቦሌ መንገድ ቦሌ ስትሪት እኛ የምናስበው ብዙ ሀገር ሄዳችሁ ወክ የምታደርጉባቸው አይነት ስትሪቶች እንዲሆን ነው አብዛኛው ሰው እግረኛ ስለሆነ የባይክ ሩት ካልጨመር ሰፊ መንገድ ካላደረግን የሚታይ ላይት ካላስቀምጥን በስተቀረ ቢያንስ ቢያንስ የቦሌ መንገድ ቢያንስ የጫካ መገናኛ ሲምሲ መንገድ ቢያንስ ሜክሲ እነዚህ ዋና ዋናዎቹ አዲስ አበባ ላይ ትልቁ ደህንነትና ችግር ያለው ሴንተር ነው ይሄ መርካቶ ፒያሳ ሜክሲኮ ምናም ይባለው ነው ሴሚሲ እንደዛ አይደለም ለቡ እንደዛ አይደለም ዋናው ችግር ያለው እዚህ ነው ዋናውን ችግር ደፍረን ብናፈርሰው ታዩታላችሁ በአምስት አመት ከተማም እንደሚሆን በዚህ ሂደት ውስጥ በግለሰብ ደረጃ አጤ የተነካብኝ ብሎ የሚያዙ ሰዎች ይኖሩ ይችላሉ ባለስልጣን ያስቸግሩናል ባለስልጣናት አጥር ሲነካባቸው የሚፈርስበት ስለሆነ የመንግስት ቤቶች ስለሚፈርሱ ቤቶች የመንግስት ክራይ የሚያከራይ ቤት ይጮሃል የቀበሌ ቤት የሚያከራይ ይጮሃል ብዙ ነው ያለው ጨክነን ካላፈረስን ግን አገር አይሰራ እናንተ እንደምታውቁት ፋብሪካ ስሰሩ መጀመሪያ ትቆፍራላችሁ ታፈርሳላችሁ በዛ መንገድ ነው የሚሰራው ኢን ዋን እናየዋል አዲስ አበባን ቼንጅ ያኔ በጣም ቱሪስት ይመጣል ያኔ እናንተ ፕሮፐርቲ ቫሊዩ ይኖረዋል ያኔ ለውጭ እንኳ ብን ከፍት የእናንተ ፕሮፐርቲ ቫሊዩ ስላለው ይሄ ሻንቲ ሰፈር ነው ተብሎ አይጣልም አሁን ባንኮች እንክፈት እኮ ያልነው ፎቅ ከሰሩ በኋላ ነው ቦታ ሰተን ፎቅ ከሰሩ በኋላ ትንሽ ገንዘብ ካገኙ በኋላ በብላክ ማርኬት ሲያስቸግሩን በቃ እንክፈትባቸው አለ ኮምፒቲሽኑ ካበረታቸው ብለን የናንተን ፕሮፐርቲ እንደዛ ከፍ እንዲል የሚያደርግ ስለሆነ የአዲስ አበባን አትሊስት እናንተ በትግስት ጠብቁ ከማማት ወጥታችሁ አፈረሱ ምናም ትታችሁ ጠብቁ ኢነ ታይም ማክሲመም ከተማውን ካለበት ደረጃ ከፍ ስናደርገው ልጆቻችሁን ዱባይ ከምትወሱ ታቆያላችሁ እዚህ ማለት ነው ሰላም በሚመለከት ሁላችሁም ብላችኋል በጣም ጥሩ ሀሳብ ነው ሽማግሌነን እድሜያችን ልምዳችን ያላችሁ ሸምጉሉ እኛ ኮ ፈልገው ሰላም እኔም የማረጋግጥላችሁ መንገድ በሽፍትነት በሬብልስ በሚመስል ነገር ከእንግዲህ በኋላ የኢትዮጵያን መንግስት መጣል ሳይሆን መነቅነቅ አይቻልም በጣም የተለያየ ነው ብቃታችን አለ የሚለያየው ኮንቪክሽናችን ይለያያል እሱ ብር ነው የሚሰበስበው እኛ ስራ ነው የምንሰራው እና እና ቃልን ያደረግን ያለነውን በቀላሉ የሚሆን አይመስለኝም እነሱ ሰዎች ግን ልብ ገዝተው ከመጡ በጣም በጣም በደስታ እንቀበላለን ሞክሩ በሁሉም በምትችሉት መንገድ ሞክሩ ከኤሌክትሪክ ጋር ተያይዞ ወንድሜ ያነሳኸው ችግር ለምሳሌ አሁን ቦሌ መንገድ የምናፈርሰው ወይም ፒያሳ መንገድ የምናፈርሰው አሮጌት ብቻለ የምናፈርሰው እዛው ላይ ፋይበር እንዘረጋለን እዛው ላይ ሽቦ በየቦታ ያለውን እንቀብራለን የውሃ መስመር እንዘረጋለን ዩቲሊቲስ ቢሊየንስ እያወጡ ነው ያሉት ለምንድን እንደሆነ ኢትዮጵያ ውስጥ ኢትዮጵያ አዲስ አበባ ውስጥ ከዚህ ጀምረህ ሜክሲኮ ብትነዳ ላይት አለ ጭለማ አለ ላይት አለ ጭለማ አለ ኮንቲኒውስሊ አይቻልም መብራት ምን ይፈልጋል ኢንፍራስትራክቸሩን ካልቀየር ነው በስተቀረ ሽቦ የተቀጣጠለ ስለሆነ አንተ የምትፈልገውን የኤነርጂ የዳታ ኢንተርኔት አክሰስ ማድረግ አትችልም ወይ ፓወር ዳውን ያደርጋል የአንተ ባያደርግ ቢቴሱ ዳውን ያደርጋል ሰፈሩ ዳውን ያደርጋል እሱን ነው ያለ ነው አሁን አንተ ዳታ ፈልጋል ኤሌክትሪክ ፈልጋል በቃ የምናፈርሰው ለሱ ስለሆነ ከኛ ጋር መቆም አለበት አፍርሱ በርቱ እያልክ ማለት ነው ካልፈረሰም there ነው ወይ ፒያሳ አካባቢ ቆም ወስዳችሁ ኑሮ እኮ አይደለም እዚህ ጋር ያለው ኑሮ አይደለም በላስቲክ ላይ ላስቲክ አንድ ምንድር በጋራ አንሽንት ቤት የለው ሻወር የለው እሱን ካልቀየር በስተቀረ ምናስበው ነገር ለማጣ እንቸግራለን ጨከን ብትሉ እናንተ ጥሩ ነው ብታግዙ እናንተ ላይ በረታሁት ለምን እናንተ ስለሚገባችሁ ብዬ ነው ገበያ ውስጥ የኤሌክትሪክ ሽቦ እናመርታለን ገበያ ውስጥ ኳሊቲ ችግር አለ ከህግ ውጭም ይነገዳ ለተባለው በቅርቡ ተነስቶ ነበር ጉዳዩ ለሀገር ውስጥ ማርኬት ቅድሚያ እንስላን በዛ ይመለሳል የውጭ ሀገር ቤት ግዥም ኦልሞስት ፋይናል ደረጃ ነው ህጉ ሊወጣ ሁለት ነገር እንቀይራለን አንደኛ የውጭ ሰዎች ፕሮፐርቲ ኦው እንዲያደርጉ ህግ እናወጣለን ሁለተኛ እስከዛ ድረስ እንደምታውቁት ለምሳሌ ስታርባክስ ወይም የሆነ በማርክ የሚሸጥ ሱቅ ኢትዮጵያ አይገባም ታውቃላችሁ ማሰራጨት ስለማይፈቀድ አሁን እንፈቅዳለን ምንፈቅደው ለምንድን ነው ኢትዮጵያ ሞሌላት የሚባል ከፍተኛ ክስ አለብን ሞሎች እየበዙ ነው ሞሎቹ ደግሞ እየተገነቡ ያሉት የሚጠይቁት ጥያቄ ይህን ጥያቄ ነው ስታንዳርድ ያላቸው ሱቆች ዱባይ እንደሚታየው ናይሮቢ እንደሚታየው ኢትዮጵያም ውስጥ ይፈለጋል እስካሁን ዘግተናል አሁን ትንሽ ይከፈታል ተዘጋጁ እንግዲህ እናንተም ማለት ነው ቴክኖሎጂ ጋር በሚመለከት ፋይናንሽል ኢንክሉዥን እንዴት ገንዘብ መቅረብ አለበት እንዴት ይመራ የሚለው ጉዳይ ላይ ሰሞኑ ስለምንወያይ ያሰብናቸው ጉዳዮች አሉ እሱ እናያለን አይሲቲ ፓርክም ብትገቡ ጥሩ ነው እንዳላችሁት ብትገቡ የእኛም ፍላጎት ለምን አትገቡም ስለሆነ ብትገቡ ጥሩ ነው የፖሊሲ ለውጥ በፍጥነት ይቀያየራል መመሪያ ለውጥ የተባለው የለም እንዳድል በጣም ብዙ እየቀያየርን ነው ያለ ግን ስፔሲፊክ ካልሆነ እቸግራለሁ ምን ቀይራቸው አብዛኛው ጉዳዮች ለእናንተ በር ከፍቱ የሚያሰፉ እንጂ የሚያጠቡ ህጎች አይደሉም እስካሁን ያሉት ሊዝ በዶላር የተባለው ግን ኮምፕሊት አልገባኝም እኛ ኢንዱስትሪያል ፓርክ ላይ የነበረን አቋም ምንድን ነው ኢንዱስትሪያል ፓርክ ለኤክስፖርት ስለሚያስፈልገን የውጭ ኢንቨስተር ካልሆነ በስተቀረ በኢንዱስትሪያል ፓርክ ውስጥ ገብቶ አይሰራም የሚል ህግ ነበር ከዚህ ቀደም እና ፋብሪካ የሚሰሩ አሁን እሱ እንደሚለው የሚገጣጥሙ ትናንሽ ልጆች ደግሞ በቤት ክራይ ይስቃያሉ ይሄ ለኢትዮጵያ የሚያዋጣ አፕሮች አይደለም የኛ ኢንዱስትሪያል ፓርኮች እንደነዚህ አይነት ሰዎች እንዲሰሩበት እንፈልጋለን ሼድ ወስደው ወይም ሼድ ሰርተው ይግቡ ይሄ ፖሊሲ ትክክል አይደለም ብለን ተወያይተን የወሰን ነው ለእናንተ ነው በዶላር ከሆነ ታዳ ምን በእናንተና በውጩ ምን ዲፈረንስ አለ ይሄ የመንግስት አቅጣጫ አይደለም ከየት የመጣ እንደሆነ ብዙ አልገባኝም እነ ነው በታየው ጥሩ ነው ቦይ ለሚላይ ክፍት ነው ቦታው ሀያ ሼድ እንኳን የለም ታጥሯል መብራት አለ ሀያ ሼድ የለም ጅማ ባህር ዳር መቀሌ ሁሉም ኢንዱስትሪያል ፓርክ የተገነባው በጣም ብዙ ክፍት ቦታ አለሁ በዚህ አናቂ ፖሊሲ ምክንያት ማለት ለሎካል ሰው አይሰጥም ተብሎ አሁን እናንተ የምትገቡበት ከሆነ ይቀንሳል አንደኛ በሎካል ከረንሲ አለበት ዶላር ቀ ይወጣል የወረዳሉ መሰቃየት የለባቸውም ሁለተኛ ለውጮቹ የእናደረገውን ድጋፍ ለውጮቹ ከ ማናደረገው ድጋፍ የለም ሁሉን አድርገንም ክስ ብቻ ነው የዛን ግማሽ እንኳን ብናግዝ ጥሩ ነው ካፒታል ማርኬት ያው የተጀመረ ነው በቴሌኮም ይጀመራል ብዙ ህጎች የሚስተካከሉ ስላሉ ጥቂት ወራት ይወስዳል ግን በቴሌኮም ማክሲመም በወር በወረትር ውስጥ ቴን ፐርሰንት ስለምንሸጥ በሱ ይጀመራል እናንተ ተዘጋጁ በጣም ያስፈልጋችኋል ካፒታል ማርኬት በብዙ መንገድ ሞርጌጅ ሁለት ነገር የሆናስ ሁለት ነገር ብታይ ኮንስትራክሽን ሴክተር በጣም በጣም ኢምፖርታንት ነው ስራ ያስይዛል ለኢትዮጵያ ግን ኮንስትራክሽን በትክክል ስራ ላይ መዋሉን ካላረጋገጥ በስተቀር ችግር አለ አሁን በእኛ ሁኔታ አዲስ አበባ ላይ ከአንድ ሚሊዮን በላይ ቤት እጥረት አለ ፕሮፐር ሀውስ ለሰዎች ቢገነባላቸው በጣም አዋጭ ነው ግን ስትነዱ አስተውሉ ወደ ቦሌ ቡልቡላ ወደ ሲኤምሲ በጣም ብዙ ፎቆች የእናንተም ሌላም ሰው ክፍት እኮ ነው እንደ ሀገር እኮ ኢንቨስትመንት ነው ፎቅ እንገነባለን በእድር ዳለበት አለበት ያለበት ወይ ፎቁ አያልቅም ወይ አይከራይም በጣም ብዙ ፎቅ እየተጠቀምንበት አይደለም እና ኮንስትራክሽን ላይ ሎ ኮስት ላይ ፎከስ የምናደርገው ሜንተናንስ ኮስት የሌለው ኢዝሊ የሚተላለፍ ቤት እንዲሆን ነው ያ ካል ሆነ አዋጭ አይደለም ሞርጌጅ ያልከው በጣም ኢምፖርታንት ነው ግን ኢት ዊል ታይም እንደዛ ገንዘብ ስለሚፈልግ ለየ አንድ ሰው ዳውን ፔመንቱን ከበር ማረክ ጤና በሚመለከት የተነሳው በግማሽ ብቻ ልውሰድ የናንተ በግማሽ ልውሰድ በተለይ የዶክተር ሆስፒታል ያስፈልገናል ሰባ መቶ ሳይሆን ክሎስቶን ዶላር ነው የምናወጣው ኤቭሪ ር ቦታ ፓርክ ሳይቀር ሰተናል ከሆስፒታል ይሰራ ብለን እና ሰዎች እኛ የአሜሪካ ዶክተሮች ነን ሆስፒታል እንሰራለን ቦታ ይላሉ ቦታ ይሰጣል ከዛ ብር ብሎ አምስት አመት አጥሮ ይቀመጣሉ እንጂ ሰፖርት እናደርጋለን ይህን ደግሞ አንተ ብዬ ነው ሰፖርት በምናደረገው ልክ ግን አልመጣም በጤና ሴክተር ያሉ ኢንቨስትመንቶች በእግር ገንዘብ የላችሁ ሙያን ያላችሁ ግን አልመጣም ጥቂት ሰዎች ደግሞ ድንቅ ስራ የሚሰሩ ሰዎች ደግሞ አሉ እነሱም እናቃለን እናደንቃለን በሚቀጥሉት አምስት አመታት ጤና ሴክተር ላይ ያለው ነገር ይቀየራል የሚል ተስፋ አለን አዲሷ ሚኒስቴር የተሰጣት ፕራይመሪ ሚሽን ይሄ ነው ከፕራይቬት ሴክተር ጋር ሆናችሁ ወደ ውጭ የሚወጣውን ህክምና አስቀሩት እና እሱ ጋር ብታግዙ ጥሩ ነው ግን አልታገዘም ብዬ ይከብደኛል የሚቀር ነገር ካለ በእኛ በኩል እናያለን በእናንተ በኩልም ግን ብታዩ ተሽከርካሪ በሚመለከት ከማደያጋ የቻርጀር ቴክኖሎጂን አብረን እንስራ ያነሳው ወጣት ጥሩ ሀሳብ ነው ማዲያ ምን አስባችኋል ላልከው ያው ኢትዮጵያ ውስጥ አነጥብ አምስት ሚሊዮን መኪና አለ በያለው ወደፊትም በተወሰነ ሎካል ምምረቶን ጨምሮ እያደገ መሄዱ አይቀርም ማዲያዎች በሚቀጥሉት 1015 20 አመታት ይከስማሉ የሚል ግምት የለኝም እኛ ጋብቻ ሳይሆን ሌላ ሀገር ኦሬዲ መኪናዎች ስላሉ ግን ማዳያዎች ምን ያደርጋሉ ነዳጅና ኤሌክትሪክ ጎን ነጎን እየጀመሩ በኋላ ሲቀየር አብሮ ያድጋሉ ማለት ነው ወደዛ መሄድ የሚችሉ ይመስለኛል ቻርጀር ማስፋት ጥሩ ነው እኛ ጋር ታስታውሱ ከሆነ አሮጌ መኪና አይገባም ሰከናን መኪና አናስገባም ስንል ዛሬ አራት አምስት አመት አካባቢ ልክ እንዳሁን ቤት መፍረስ ጩኸት ነበር ትዚላችሁ ከሆነ አላቅም እና አሮጌ መኪና ይቅር ሲባል መኪና አልቀነሰም ግን የተሻለ መኪና መጣ በዛ አይን ብታዩት ቼንጅ ይመራል ግን ያው ይመጣል ያልመለስኩላችሁ አንዳንድ ሰዎች ካላችሁ ይጆ መነጋገር መፈልግባቸው ፖይንቶች ላሉ እነጋገርበታለን ግን ቃል ምገባላችሁ ነገር የባንኪንግ ሴክተር አይ ዶንት ኖ ሪፎርም እንሰራለን እስካሁን ይዘናል ሪፎርም እንሰራለን ማሞ የመጣው ለዚህ ነው በጣም ጥሩ ነገር ጀምሯል ይሰራዋል በየተስፋ አረጋለሁ መጨከን ያለብን ነገር አለ ዝም ብሎ የነበረው የኢኮኖሚክ አፕሮቻችን የሚያወጣ አይመስለኝም እሱ ሪፎርሙ ሲያልቅ ወይ መልሶ ያወያያችኋል ወይ አወያያችኋለሁ ነኝ ባንክ ጋር የውጭ ባንክ እንፈቅዳለን ባንክ ስርዓታችንም ትንሽ እንቀይራለን የኤሌክትሮኒክስ ክፍያ በሚመለከት ግን ትንሽ ባላንስ እንድታደርጉ ዘንድሮ በባንኮች የሚደረግ የካሽ ትራንዛክሽንና ኤሌክትሮኒክስ ትራንዛክሽን ለመጀመሪያ ጊዜ በልጧል ኦቨር ፋ ትሪሊየን ብር ትራንዛክት ያደረገው በኤሌክትሮኒክስ ነው ከጀመርን ሶስት አመታችን ነው 18 ገደማ ሞባይል ማንክ ሰርቪስ የሚጠጡ ተቋማት አሉ ኩባንያዎች አሉ አሁን በልጧል ፎር ፈርስት ታይም ይህን እያሰፋን ከሄድን ከወረቀት ጋር ያለው ነገር እየቀነሰ እንደሚሄድ ተስፋ አረጋለሁ ብዙ እናሻሽላቸው እና እየተማርን የሄንባቸው ጉዳዮች አሉ ከእናንተም ግን ብዙ ዲማንድ እናደረጋለን ሰንበዲ ሲናገር የመጨረሻው ነገር ሁላችሁን አላቅም እዚህ ያላችሁ ሰዎች ግን ብዙዎቻችሁን ዝም ብዬ ሳስብ እኔን ጨምሮ ዳቦ በሻይ ጠዋት ዳቦ በሻይ በጣም በሽሚያ በልቶ ያደገ ነው አብዛኛው ሰው እዚህ አትርሱት ያንን ቢግኒ በቃ ምንም አደላችሁ እናንተ መደብ ላይ ተኝታችሁ ሻይ በዳቦ በልታችሁ ቆጮ በልታችሁ ቂጣ በልታችሁ ምናምን ነው በጣም በብዙ ድካም እዚህ የደረሳችሁት እንጂ ሰንበዲ ቢሊየን ሰጥቷችሁ አይመስለኝም ብዙዎቻችሁ አልፎ አልፎ የወረሰ ይኖር ይችላል ብዙዎቻችሁ ግን አደላችሁ እና የተነሳንበት ነገር በጣም ትንሽ ስለነበረ የመጣንበት ፍጥነትን በጣም ፈጣን ስለሆነ አሁን የእኛ እርካታ መሆን ያለብን ቶሎ ቶሎ ብለን ዳቦ በሻይ የሚሻሙ ሰዎች ማሳነስ ቁጥራቸው በሚል ብታስቡ ጥሩ ነው እናንተ አስር መኪና ቢኖራችሁ አስር ቤት ቢኖራችሁ ከእንግዲህ በኋላ ብዙ ትርጉም ያለው አይመስለኝም በዚህ መንፈስ ብንሄድ የሚሻል ይመስለኛል አንዳንዶቹን ይጃለሁ እንሰራበታለን በፖሊሲ በምናምን የምናስተካክለው እናስተካክላለን እናንተም አግዙ ተጋግዘን በሚቀጥሉት አመታት ኢትዮጵያ ውስጥ ያለውን ነገር ትንሽ መልክ እናበጅለት እና ብታግዙን ጥሩ ነው ኔክስት ር የተወሰነ ፐርሰንት አዲስ አበባ እንቀይራለን በአፍሪካ የተሻለ ካፒታል እናደርጋታለን ብለን ነው የምናስበው ምን ሰዎች ካላችሁ እመኑኝ ዘር ሃይማኖት ፖለቲካ የለበትም ኢትዮጵያን አዲስ አበባ ብቻ ነው ያለችበት አይበቃንም መልካም ቀን የወይጦ በረሃ ግለት እየቀነሰ ሲመጣ የፀማይ ማህበረሰብ አባላት ከማሳ ከወንዝ ከከብት ጥበቃ ከአደም ከማርቆረጣ ከመንገድ ወደ የመንደሩ ሲከት ከተለመደው ውጪ ነጭ መኪና ፀጉረ ረዘም ያለ ነጭ